በዓለም ታሪክ ውቤ አዲስ አበባ ብቻ ነው የጥቁሮች ከተማ። ጥቁሮች ዲዛይን ያደረጉት የመጣው ሁሉ ዝም ብሎ እንደ ካቦርት በላዩ ላይ ሲደርብበት ነው የኖረው። እሱን ማሻሻል ያስፈልጋል። ግን በዓለማችን ተፈናቃዮች ዳግም ሂደው እንዳይሰፍሩ ይሆን የሚል ሂሳብ ውስጥ ገባሁ። ማንም መንደርተኛ እየተነሳ ሁለት ብርጭቆ ጠላ ጠጥቶ ናሬሽን ከሚሰራ መቶ የጣለ ኃይል ሳይፎቅ ትራንስፖንደሩ አይሰራም ነበር ይላል። ትራንስፖንደር ማለት የኢትዮጵያ ተቃዋሚዎች ቀይ ባህርን በጉልበት ወደ ኢትዮጵያ ለማምጣት እየሰሩ ነው ብሎ እና ስንት አራት በግ ወስደናል፣ አሁን ወደ 4 ኪሎ እየሄድን ስለሆነ ትንሽ ነው የቀረን፣ በኋላ ብር እንሰጣለን ያሉ ስም ይመዘግባሉ። በመንግስትና በህዝብ መሬት ላይ ጫት እንዳታመርት ብሎ መንግስት መከልከል ይችላል። ዲተርምንድ ብትሆን እኮ ኢትዮጵያን የሚቀይር አጠገብ እኮ 30 ኪሎ ሜትር ቀይ ባህር ነበረ። በቃ እንደ ኢትዮጵያዊ ጠንካራ ያለን እንደ ኢትዮጵያዊም ሰነፍ የለም። ምንድን ነው ማተር የሚያደርገው? ሊደርሽፕ ማተር ስልጣን እንደሆነ መሰላል ነው። ውቤ እየረገጥክ ትወጣለህ፣ እየጨበጥክ ትወርዳለህ። እንደዛ አይደለ መሰላል? ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የተከበራችሁ የሀቅና ሳቅ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬ ከረዳ ፕሮፌሰር ጌትነት አልማው ጋር ተገኝተናል። አቤ ነበረች እዚህ ጋር፣ አበበች ካሳይ ነበር ዛሬ መኖር የነበረባት፣ እሷን ተክቼ ነው እንግዲህ የአጋፋሪነቱን ሚና የምጫወተው ማለት ነው። እንኳን ደህና መጣችሁ ልበል እንዴ? በፕሮግራማችሁ መጥቼ እንኳን ደህና ቆይህን። አንተም ወደ ፕሮግራማችን እንኳን ደህና መጣህ ሆቤ። በጣም ነው የማመሰግነው። ብዙ ነገሮች አሉን ዛሬ። እንዴት ነው? ምን ይመስላል አየሩ? ጥሩ ነው። ምናልባት እንግዲህ እኔ እናንተ የምኖርበት አዲስ አበባ 24/7 እየተሰራ ነው፣ ለውጦች እየታዩ ነው። ከዚህ በፊት ከባድ መኪኖች አፈር የሚያመላልሱ የሚቆፍር ምናምን ነበር። አሁን ለውጡ እየታየ ነው። መናፈሻዎች በግራ ከተማን መንገዶች እየታዩ ነው። ሰፋፊ የእግረኛ መንገዶች፣ የብስክሌት መንገዶች፣ ሰውም አረፍ አረፍ ብሎ እያየን ነው። ገና በጅምሩ እናንተ ስቱዲዮ አካባቢ አደባባዮችን እያየን ነው፣ መብራቶች እና አዲስ የስራ ባህል ለከተማ እየተዋወቀ ነው። ትልቅ ነገር ከተማንም እንደው ከተማ አዲስ አበባ ነገራችን ላይ ከሌሎች ከተሞች በተለየ ሁኔታ ከተማ አትመስልም። ቅርጿን አይተው ከሆነ በተለይ አንዳንድ ቦታዎች ላይ በጣም አስቸጋሪ ነገሮች ነበር። እንዶ ከተማ ምን ይመስላል እያልኩ ይገርመሃል፣ እያየሁ እየተመለከትኩም እየፈተሽኩ ምናምን ነበርና አንዳንድ የሸንኮራ እርሻ ልማቶች የተሻለ ከአዲስ አበባ የተሻለ ስፋትና ምናምን ይኖራል። የተንዳሁን እያየሁ ነበር። የዚህ የበለስን እያየሁ ስፋቱ፣ የሰራተኛው አሰፋፈር ምኑ ምኑ ሲታይ እና ብዙ ብዙ ነገሮችን ከተሞች ሊያካትቱ ይገባል። ይሄ ቤት ጉዳይ፣ የትራንስፖርት ወይም ደግሞ ኢንፍራስትራክቸር የምንላቸው ንጽህና፣ አሁን እየተተከሉ ያሉትን ትልቅ ቱቦች አይታቸው ከሆነ የፍሳሽ አወጋገድን በተመለከተ እነሱ ነገሮች አለ ማለት ነው። የመገናኛ ስርዓቱ በዓለም ታሪክ ውቤ አዲስ አበባ ብቻ ነው የጥቁሮች ከተማ። ጥቁሮች ዲዛይን ያደረጉት ጥቁሮች የሰሩት የራሱ ቤ ሰፈር ብሎ ራሱ ቤ ምናምን የዚህ ባላባቶች ወደ መርካቶ ስቴድ ማን ነው የሚባለው እነዚህ ወደ ሸጎሌ ስቴድ ምናምን ሸጎሌ እና ይሄ ከተማው ይሄ ማስተር ፕላን የሚባል ምናምን ምናምን እሱ አንድ ነገር ነው ይጎለዋል ደፍነትሊ። ከዛ ደግሞ ፕላንድም አይደለም የመጣው ሁሉ ዝም ብሎ እንደ ካቦርት በላዩ ላይ ሲደርብበት ነው የኖረው። እሱን ማሻሻል ያስፈልጋል። ግን በዓለማችን ዘ ኦንሊ ብላክ ሲቲ የሚባለው አዲስ አበባ ነው። ሌሎች በሙሉ የናይሮቢም ብትሄድ የትም ጆሃንስበርግ የትም ሀገር ኢንክሉዲንግ ቻይና ምናምን በቃ የቅኝ ገዢዎች ከተማ ነው። በቅኝ ገዢዎች መሰረት ማስተር ፕላናቸው የተሰራላቸው፣ በቅኝ ገዢዎች መሰረት አሰፋፈራቸው። እዚህ አዲስ አበባም እኮ መጣው አይተሃል አይደለ? መርካቶ ኢንዲጂኖ የባላገሬው ገበያ ባላገሬው ብቻ የሚገበያይበት ስያሜው ሞምፒያስ አካባቢ ላይ ያለው አሻራቸውን እኮ ታየዋለህ። ያ አሻራቸውን ታየዋለህ። ከዛንችስ ፖፕላሪ እነዚህም ብለው ልክ የነው ገብተዋል። ፕላንድ ለማድረግ ሞክረዋል ራሳቸው። ያ ፕላንድ የተደረገው ከዛ ፒያሳን አይተ ከሆነ አሁን እኛ እዛ ዝርዝር ውስጥ አንገባም እንጂ ሞሮለስ ጌቱ አድርገውት እዛ ውስጥ መግባት የማችልባቸው ስለም እንደዛ ነው የነበረው። እና በጥፍራቸው ቆሞ ነበር። 5 ዓመት ነው በጥፍራቸው ቁመናቸው ነው እንግዲህ አያቶቻችን ቅድመ አያቶቻችን እንደዛ አድርገው ነው በአያቶቻችን አለ እስክርማቶቻችን ናቸው እንደ አክርማቶቻችን ሊባል ይችላል። በጣም ከልብ ነው የማመሰግነው ጌት። ዛሬ መቼስ ብዙ ነገሮች 33ኛ ዓመቱ ላይም የተወሰነ ሪፍሌክት አድርጋ አንተ ከታሪክ አንጻር ስንተኛው ኮሎኔል መንግስቱ ኃይለማርያም እንግዲህ ዛሬ ያለንበት ግንቦት ስንት ነን? ዛሬ 14 አይደለ? 15 ነው። በ13 ነው እንደወጣ የቀረው።
ኮበለለ ሸሸ አፈገፈገ የሚሉ ክርክሮች አሉ። እንዴት ነው አንተ? ሶስቱም ናቸው የሆኑት የኔ ምልከታ ነው። የኔ ምልከታ ደግሞ ከግሌ ከክስ ያወጣሁ ሳይሆን እንግዲህ አንድ ንባብህ መረዳት አዎ ንባብህ መረዳቴና ማለት ሰውነስ መሆን አለብን። አንደኛ መሪ ናቸው የሂድሪ መሪ ናቸው። የሀገር መሪ የነበሩ ሰው ናቸው። አሁን እንግዲህ ፍሳ ደሴ ጻፉትን መጽሐፍ እያነበብኩ ነበረ። እሳቸው ሚልስ ምንድነሱ በአስር ቤተ መንግስት ሰብስቦ ራት ጋብዘው ሁሉንም ሰው ተሰናብተዋል በአስር። ከዛ በ11 ደግሞ ያደረጉት ነገር ነበረ። በ12 ያደረጉት ነገር ገልጿልና ዝግጅቶች ነበሩ ሊወጡ የተዘጋጁ ነው የነበረው። በ13ም ሲሄዱ አውሮፕላን አዘጋጅተው ምን ብለው ነዳጅ አስሞልተው አስገድደው ነው የሄዱት። ስለዚህ ሸሽተዋል፣ አፈግፍገዋል። እና ሀገር በክፉ ቀን ጥለህም ትሄዳለህ። አንድ ሰውና አንድ መሳሪያ ሲቀርብ ለህ ሰራዊትን ሜዳ ላይ በትነህ ያ ሁላ ነገር ማድረግ አሳፋሪ ታሪክ ነው ብዬ ነው የማስበው። ትናንትና ከትናንት በስቲያ ልጃቸው ዶክተር ትመስለኛለች። አይ እንደው ስለሷ ባናነሳ ሙላ ይሻላል። ያ ማንሳት አያስፈልግም። ምንም ቢሆን አርፋን ብትቀመጥ አንደኛ ኢትዮጵያዊም አይደለችም። እኔ በእርግጥ በወረቀት አይደለም ኢትዮጵያዊነቷን ለመጥቃት የምፈልገው። ሁለተኛ አባቷ በደም ላይ ተረማመዱ ሰው ናቸው። አሁን ምናልባት ከ83 ወደ ተወለዱ ልጆች ብዙ ነገር ሊሉ ይችላሉ። ጀግንነትን አንዳንዴ ዲፋይን ማድረግ አለብን። ሁሉም ሰው ሀገሩን ይወዳል። ሁሉም ሰው ጀግንነት በርስ በርስ መተላለቅም አይደለም አንደኛው ነገር። ሁለተኛው ነገር ሰውየው አሁንም ድረስ ትንኝ እንኳን አልገደልኩም ያሉ ሰው ናቸው። እና አዝናለሁ በብዙ ነገሮች ስመለከት። የሆነውን ነገር ግን ማወቅ ይቻላል። ያ ምናልባት የጠየቅኩ ምንድን ነው ማህበራዊ ሚዲያ ላይ እሷ መልስ ሰጠች፣ አባቴ ያልኩ በለል ማየት ነገር እንዲያውም ምናምን የሚል እና የግል ምልከታን ስለፈለኩት ነው። እሳቸው ያደረጉት ነገር ምንድን ነው? እሱ ከዚህ ተነስተ ሄዱ። ምናልባት ከዛ በኋላ አብሯቸው የነበሩት ሻምበል ለመሆኑማ ቤተሰቦቻቸውን እኮ እነሱ እሳቸው እኮ ወደ ብላት ሄድኩኝ ብለው እኮ በፕሬዚደንቱ ባለቤታቸው ምናምን ደግሞ ኤርፖርት ነበረች እኮ ወደ ዚምባብዌ እየበረሩ ነበር። እና አስቀድመው አጎታቸውንም ዚምባብዌ ሀራሬ ላይ ከ7-8 ወር በፊት ቀደም አድርገው ማን ነው አጎታቸው የነበሩትን ሀራሬ ሹመዋል አምባሳደር አድርገው አስቀምጠው ነበረ። ኤንዌይስ እንደው ሄዱ። ከዛ በኋላ ምናልባት እኔ እንደው በጣም ማደንቃቸው በዚህ አጋጣሚ ብዙ የማይነገርላቸው ልዩ አጃቢያቸው ከነበሩት አንዱ ሻምበል ደመቀ ባንጀራ እሳቸው ሄዱ። አይ እኔ ወደ ሀገር ይመለሳለሁ አሉ። መጥተው ታሰሩ። ያ እና እንዲህ አይነት ጀግኖችም አሉ። እንዴት ጥሩ ነገር እንግዲህ ምናልባት ኮሎኔል መንግስቱ ገንዘብ ዘርፈዋል ሄዱም። ምክንያቱም ያለውን ገንዘብ በሙሉ ከሀረር እንደዚህ የሚገኘው እንደዚህ ከዚህ ከጫ ንግድ የሚገኘው ይህን ያህል ከሊቢያ ምናምን ያገኘ ነው ገቢ ይህን ያህል አለ እዚህ ቦታ ነው ምናምን ብለው ለእናቶ ሀይሉ ይመኑ ለመሳሰሉት አደራ ሰጥተው ልከዋል እሳቸውን። እና ከዚህ ጋር አይባልም እንጂ መጨረሻው ሰዓት ላይ ግን የሚመስለው እንደዛ ነው። ሀገር አጣብቂ ላይ በነበረችበት ሰራዊቱ መሪው እሳቸው ናቸው። ኢትራይሉ ጠቅላይ አዛዥ ጥለኸው እድሉ ስላለ ሄደሃል። ክቡር ጠቅላይ ሚኒስትሩ እኮ ባለፈው እንደዛ ነበር ማድረግ የተፈለገው። እሳቸው ግን ቦታው ሄዱ፣ ቦታው ድረስ ሄዱ፣ ነገሮችን ቀየሯቸው። አላማውም ፕሮፓጋንዳውም ያኔ በወቅቱ ይባል የነበረው እንደ ኮሎኔል መንግስቱ ኃይለማርያም ይሸሻል ነበር ሲባል የነበረው ጠቅላይ ሚኒስትሩ ያው ጦር ግንባር ነው የተገኘው። ጦር ግንባር መገኘት ብቻ አይደለም እንደምታውቀው መሪህ ግንባር ላይ ሲገኝ የሚሰጥህ ሞራል አለ። እናንተ እያላችሁ ወያኔ ሀገር አያፈርስም፣ እናንተ እያላችሁ ኢትዮጵያ አትበተንም። እሳቸው በዘመቶ ሶስተኛው ቀን ነው የእግሬ አውጭኝ ድጋሚ ወደ መቀሌ ሩጫ ተጀምረው ወታደሩ ሞራል ያገኘው እና እንደው ምናልባት ያንተን አስተያየት መስማት የፈለግኩት የኔም ብቻ ሰምረላችን ላይ ሌሎችም ጄኔራል መኮንኖችም ቀደም ሲል የነበሩ የሀገር መከላከያ ሰራዊት አባላት የነበሩ ጄኔራል መኮንኖችም ሳናግራቸው ይሄንን ተመሳሳይ ነገርም ነው የሚነግሩኝ። ምክንያቱም አስቸጋሪ ነገር አንዳንዴ ሀገር ነች እና እስከ መጨረሻው ዋጋ ትከፍልላታል። እንዴት እሳቸው ደግሞ አንድ ጥይትና አንድ ሰው ቀርቶ ነው እንዴት ላይ ሄዱት? እስኪ ቀር እንደ ቴዎድሮስ እንሆናለን ምናምን ሲሉ ነበር። ኤኒዌይስ አንድ ወቅታዊ ሁኔታ እሱ ስለሆነ ነው ይሄን ይመስላል። በተረፈ እንግዲህ ነካነካ እናርጋቸው እስኪ ያሉትን ነገሮች ወደ ዋና ጉዳዮች ከመሄዳችን በፊት አንድ ድሮንም የታየች ፌስቡክ ላይ እየዞረች ነው እና አይታታል? አይቻታለሁ ወደ አቢ ዶንጎሮ በምስራቅ ወለጋና በማነው በባክ መካከል ላይ አሁን ጉድ ነው ከሚላዩ ወድቃል ይችላል አንዱ እዛ። አይ ሲሪየስሊ ግን ጉዳዩን በደም ሲሪየስሊ ማየት አለብን። ድሮን ሲወድቅ መጀመሪያ አይደለም ከሆነም ነው። አሁን እኛ ሀገር ላይ አንዳንዴ ምን ይሆናል መሰለህ ኦፍ ዘ ሪከርድም እያወራን ስለነበረ አድማጭ ተመልካቾቻችንም ቢያውቁት የሚያዳምጡን ካሉ የመንግስት ኮሚኒኬሽን ሰዎች የመንግስት ስልጣን ያሉ ሰዎች የሚያዳምጡን ከሆነ በዚህ አጋጣሚ እድሉን ካገኘን
የኮሙኒኬሽን ተግባራችን ፈጠን ማለት መቻል አለበት። ወድቆ ከሆነም ወድቋል ካልወደቀም አልወደቀም ያው ብዙ ነገር ይሰራል እንደምታውቁ ፌስቡክም እንጠግበው አሁን እንደው ቴንክ ዩ አንደኛ ነገር የትም ሊወርቅ ይችላል ግን سنመለከት ምስሉ ላይ የያየናቸው ነገሮች ኢትዮጵያን ናቸው ዛካቢ ያዩዋቸው እና እንግዲህ ኢትዮጵያን ይመስል ሌላ ቦታም ሊሆን ይችላል እንዴ ሁሉ ግዜ የተለያዩ እንትኖች አሉ ዝርዝር ጉዳዮች አሉ ግን ዋናው ነገር አንደኛ ተመቶ አይደለም የወደቀው ወድቆ ነው የተሰባበረው እና ተቀጣጣይ ነገር ይዟል ተተኳሾቹንም ጌቶቹንም ተመልክቻቸዋለሁ እና ሽሚያውስ ከሚገቡ ነኝ መትቼታልኩት የሚል ሽሚያውስ ከሚገቡ አዎ እኔ ማለት እንዴ ላቋርጥ በጣም ከይቅርታ ጋር አንጪ ለምሳሌ እኔ ትናንት ወለጋ ላይ ያለው ያማራ ፋኑ ይቅርታ እሱ ነው መትቼታልኩት ሲል እኔ ነገሩን ማይነር ቢሆንም እንደ ኮንስፓይሬሲ ስታዩ ተፈናቃዮች ዳግም ሂደው እንዳይሰፍሩ ይሆን የሚል ሂሳብ ውስጥ ገባው ሁለተኛ አካባቢው ላይ አሁን ሰኔ እየደረሰ ነው ውቤ እኔ ሰኔን በልዩ ትኩረት ነው ማየው እኔ የምለው ባይሆን ደስ ይለኛል ግን እኔ ሰኔ ላይ ስቲል ቲፒኤልኤፍ ጦርነት ይከፍታል ብዬ አስባለሁ ደጋግሜ ሳቀርብ ስለኖርኩ ማለት ነው እና አሉ በጣም እንዴት ብዬ እንደምገልጽልህ አላውቅም የክፋት ብልቃጥ የሆኑ የአማራን ህዝብ ተንከራታይ ስደተኛ መጻተኛ ማረግ የሚሰሩ ግን ለአማራ እንታገላለን የሚሉ ሰዎች አሉ። የሻለቃ ዳዊት ወልደ ጊዮርጊስ የባንዳው ልጆች የባንዳው ፍሬዎች ማለት ነው። እና እኛንን መተን ይጣል ነው ይሉሃል። ወል ድሮን ተመቶ ይጣላል ወይ አይጣልም ወይ ሌላ ጉዳይ ነው። እንግዲህ ድሮንን የምትመታበት ኮምፕሊኬትድ እንትን ያስፈልጋል። ድሮን እንደው ተመቶ ይጣላል። ግን አንቲ ድሮን ኑሮህ ገብቷል? ያንን እንትን ከሲስተሙ እንግዲህ ኔትወርክ ነው ጅርም ያደርገው አይደል እኛ እንደው ጥልቅ ሙያ ባይኖርን በኔትወርክ ነው እንትን የሚለው ሶ ወይ ኔትወርኩን አሳስተህ አውርደህ ለመጣና በጣም ከባድ ነው ኮምፕሊኬትድ ቴክኖሎጂ ነው አስቀድመም እንዳልኩ ድሮን ኢትዮጵያ ሲወድቅ መጀመሪያው አይደለም ኢትዮጵያ ሲወድቅ መጨረሻው አይደለም የትም ሀገር ላይ ድሮን ይወድቃል የቅኝ ድሮኖች አሉ ፎቶ የሚያነሱ ዝቅ ብለው የሚበሩ አሉ በከፍታ የሚበሩ አሉ የተለያዩ አይነት ድሮኖች አሉ ጂኦስፓሻል ድሮኖች አሉ የተለያዩ ሰው ሊወድቅ ይችላል ነገር ግን መተንጣል ነው ሲለው ምንድነው አላማው ይሄ የእኛና እነሱ አይደለም የሚያኖረን እዚህ ሀገር ላይ እኮ እኛና እነሱ አሃ ለሆነ ሰው ወለጋን ፋኖ አለ እንዴ የሚል ከዛ እንዴት ወለጋ ፋኖ ይያለ እንዴት ሸኔ ይመታል የሚል ደሞ ትርክት በዚህ በኩል እንዲፈጠር እና ይሄ ከመሆን አየህ እኛና እነሱ የሚል መጓተት ናሬሽንም ይሆነ በቃ ማንንም እንደርተኛ እየተነሳ ሁለት ብርጭቆ ጠላ ጠጥቶ ናሪሽን ከመሰራ የሚመለከተው የመንግስት አካል ለቀኝትም ከሆነ ለምንም ከሆነ እንዲህ አይነት ድሮን ወድቋል ካልወደቀም ቢባል ለምን አይ እሱም ብቻ ሳይሆን እኔ መቼስ ወነ ለምናገር ያልካቸው አሉ የተለያዩ ታጣቂዎች አሉ ወለጋ ውስጥ ክላሽ ዞም ይገላበት አፋኖሩ ሞተናጋሪም አማርኛ ተናጋሪም ሸኔ አለ ይሄን ላረጋግጥልህ ፈልጋለሁኝ በጣም በብዛት ማይነካኩ ስብርሳቸው በፍጹም ተጠቃቅሰው የሚያልፉ ነገር ግን አማርኛ ተናጋሪው አፋኖሩም አፋኖሩ ተናጋሪው ደግሞ አማርኛ ተናጋሪው የጎዱ በጣም ብዙ ያለፍንባቸው ነገሮች አሉና ከዛ አኳያ እነሱ ልወርሽ ነገር ግን ይሄኛው እንደው አንድ ለሶስት ነገሮችን ለማንሳት ያክል በፌስቡክ መጥገብ የለብንም ይሄንን ነገር ተመልክተ ምክንያቱም ከዚህ ከማከል ነው የምትከታተለው ይሄን ጉዳይ ጉዳቱ እንደደረሰ ወድቆ ነው የተከሰከሰው ነገራችን ላይ ያጋጠማል የአሜሪካ ድሮኖች ወድቀዋል ይላሽ የሁሉም በአለም ላይ የሚሆን ነገር ነው ምልህ ሌላ ምንም ታምሬ ተመቶ ብሎርቅ ይችላል ነበር አሁን የኛው ተመቶ አይደለም ምክንያቱም ተቀጣጣይ ነገር ነው ያዘው ተሰባብሮ ነው ቁጭ ያለው በነገራችን ላይ የመታው አካል ቢኖር ኖሮ ከመታው በኋላ ቦታው ላይ ሆነ መግለጫ አሰጣል ጥለዋል እዛ ጋሉት ኮንትሮሎች ናቸው የትምርከት ናቸው ያሳደሽና ልጆች ምናምኖች ናቸው በሞባይል አምስ ይቀርጹ ታይ ማንንም የለም በሌላ እሱኑ ነው የለጠፉት በነገራችን ላይ በዚያ አጋጣሚ እንጂ እቺን ያህል ነገር ተገኝታ ነው እንዴ መቶ የጣለ ኃይል ሳይፎክር ፈክሮ ነው እንጂ የሚለቀው እንትን የሚለው ነገር አይደለም ስለዚህ በደቂቃ ውስጥ የሚደረገው በአለም ላይ የዚያን ነገር አደጋ በሚያጋጥምበት ሰዓት በሄሊኮፕተር ባጃቢ ሄደ 4-5 እንትን ብለ ወርደ ቶሎ ለቃቀም ማውደም ካለበት እዛ ቦታ ላይ ይደረጋል እንጂ ለሰዓታት የተነሳ አይመስለኝም ያ ነገርና ይሄ ነገር በጣም ሌላው ቴክኒካል ነገር እንዳለ ይቆየንና ማለት በሳቦቴጅ እንትን ተጥሎ እንደዚህ ተብሎ ነው በዛ ተብሎ ነው አየ ለእንትን ለዚህ ለማይገቡ ናሬሽኖች ራሱ ብዙ መንገዶችን ይፈጥራል ከኮሙኒኬሽን ጋራ በተያዘ የተነሳውን ነገር በተመለከተ
ቀላል ነገር አይደለም ዞሮ ዞሮ ድሮን ማለት ነው። ዋጋው አይደል ሰዎች ምንድነው የሚሉት በጣም ውድ ዋጋ የሆነ ምናምን እሱ ከግምት ውስጥ አይደለም። ዋጋ something አንድ ነገር ነው፣ አንዱ ፋክተር ነው። ዋጋው አንጻር ስታስበው ነው ውድ ማለት። አዎ ምልህ ይሄ ምልህ ከኢትዮጵያ አንጻር ይምንት ጎፈንድም የሚሰበስብና ሲዘርፍ የሚውል በብር ሲጣላ የሚውል ጽንፈኛ ስለ ብር ሲያሰላ ብዙ አይገርምም። የኢትዮጵያ ሀብት መሆኑን ግን እረዳለሁኝ፣ ምንም ጥያቄ የለውም፣ ቫልዩ አድርጋለሁኝ። ዋናው ነገር ግን ያ ነገር አንደኛ ቴክኒካል ነገር ያጋጥማል። ምን ጊዜም ቴክኒካል ነገር ብቻ ነው ያጋጠመው። እሱን በተመለከተ የሚፈታው ክፍል ነው የሚፈታው። ግን እንደዚህ በማህበራዊ ሚዲያ ላይ ምናም በሚለቀቅበት ወቅት አጠር ያለች በዚህ በዚህ ቴክኒካል ነገር አጋጥሞ እዚህ ቦታ ላይ ያለ የሽብር ኃይልን መታስብል እንዲሆናል ብለ በራሱ መንገድ ትገልጸዋለ እንጂ ልቅ አትተውም። እና እሱን እንዳው ለማንሳት ያክል ይሄንኑ ካልን በኋላ በነገራችን ላይ የዚህ በቅርቡ ኢራኑ ፕሬዚዳንትና ሚኒስትሮቻቸውም እንደዚሁ ያልከኝ ነበር ከትራንስፖንደሩ አይሰራም ነበር ምናምን የሚልና እንግዲህ ቱርኮች የቱርክ የተለያዩ ዘገባዎች እየወጡ ስለ የተለያዩ ዘገባዎች እየወጡ ነው። ቱርኮች ራሻ በነገራችን ላይ የአውሮፓ ህብረትም በራሱ በገለልተኛ ካልጣራ የሚል መረጃ እየሰጡ ነው። ከዚህ በፊት ምን እናንተ እናወራለን ለብዙ ኮንስፓይረሲ ይዳርጋል እንዲህ አይነት ነገር ተያይዞ ሄድና ሞሳድ ነው ምናምን የሚሉ እንትን ኮንስፓይረሲዎች ይመጣል። ግን ዛሬ አንድ ሚዲያ ላይ እየተከታተልኩኝ ምን ይላል መሰለህ፣ ትራንስፖንደሩ አይሰራም ነበር ይላል። ትራንስፖንደር ማለት አውሮፕላኖች ሲግናል ሲላክላቸው ሲግናሉን የሚመልስ ትራንስሚተርና ሪስፖንደር ያለው ሰው ለምሳሌ ጠፋ፣ ልክ እንደ አሁን ለምሳሌ አውሮፕላን ቦይንግ ምናምን ብላክ ቦክስ አላቸው፣ ጥቁር ሳጥን የሚባለው በተለምዶ በጣም ፋየር ፕሩፍ ነው። የመበላሸት እድሉ በጣም የትኛውም ውቅያኖስ ቢገባ እሳት አያቃጥለውም፣ አይበላሽም። ድምፅና አውሮፕላን ውስጥ የተደረጉ ማንኛውንም ነገሮች ሪከርድ ያደርጋል። ያኔ የራሱ ፓይለቱ ከግራውንድ ቴክኒሽያን ጋር እዛ ውስጥ የነበረውን ኤኒ አክሽን ሪከርድ ያደርጋል። ላይክ እነዚህ ሄሊኮፕተሮች ላይ ጀቶች ላይ ትራንስፖንደር አለው ይላል። እና ቱርኮች የት ነው የጠፋው የሚለውን ማለት እንትኑ ያለበትን ለማወቅ የወደቀው ሄሊኮፕተር ክራሽ ያደረገበት ሳይት ላይ ለማድረግ ምንድን ነው ሲግናል ሲልኩ ነበር፣ ሪስፖንድ አላረገም። ይልካሉ፣ ተደጋጋሚ ይልካሉ፣ ሪስፖንድ ለዛ ነው ቶሎ ያልተገኘው። አዎ ሊያገኙት አልቻሉም። ዘን ሂደው ሲያዩ ምንድን ነው ያሉት፣ ኤዘ ትራንስፖንደሩ የለም ወይን ኦፍ ሆኗል የሚል ነገር አንድ ወጣ። የለማ እሱን ለማግኘት ከፍተኛ የሆነው ለምሳሌ ወደቅ አይደለ፣ አሁን አንድ አውሮፕላን ለምሳሌ ዲቴክት ለማድረግ ይላክለታል። ሲግናሉ ሲላኩ ምን ማድረግ መቻል አለበት? ሪስፖንድ ማድረግ ነበረበት። ትራንስሚሽን ማስተላለፊያ እንደ ሪስፖንደር እሱ የለም የሚል እየወጣ ነው። ሰው እንግዲህ ነገሮች እነዚህ እየተቀጣጠሉ አሜሪካንትንም እዛ አካባቢ ያረፈ የሚልም አስቀድሞ ደግሞ አዘርባጃን ላይ በዛው ቀን ከረዥም ላይ ነው እንግዲህ አዘርባጃን ላይ ነው 50 ኪሎ ሜትር ላይ ከረዥም ጊዜ በኋላ አዘርባጃን ውስጥ የአሜሪካ መቃጫኛ አውሮፕላን አርፎ ነበር የሚል አለ። እነዚህ ነገሮች ራሱ አዘርባጃንም በአንጻራዊነት የአዘርባጃን መንግስትም ከእስራኤል ጋር ቀረብ ያለ ይሄ ነው አንደኛ ነገር። እስኪ ምናልባት ቅድምም ስላነሳ በተለይ ይህንን ጥያቄ የማቀርበው ለአድማጭ ተመልካቾቻችን ቢሆን ጥሩ ነው ብዬ አስባለሁ። በእድሜም እንደው ከፍ ያለው አንተ የምታስታውሰው ከሆነ በዚሁ አጋጣሚ ይሄው የፕሌን ጉዳይ የመፈንቅለ መንግስቱ የ1981 የግንቦት ስምንቱ መፈንቅለ መንግስት በተካሄደበት ወቅት ልክ መፈንቅለ መንግስቱ ሰሞን አንድ አውሮፕላን ተከስክሶ ነበረ። የአሜሪካኖች ቅኝት ይሰራ ነበር ወደ ጋራ ሙለታ እንደዛ አካባቢ ተከስክሶ ነበረ እና በኋላ ያን ፍለጋ ላይ ነበሩ አሜሪካኖቹ። በኋላ የመፈንቅለ መንግስት ከሸፈ መፈንቅለ መንግስት ውስጥ ከነበሩት እና በተለይ ከአስመራ ጦር ይዞ የመጡት ጄኔራል ቁምላቸው እንደ ጀኔ ባልሳሳት በእነሱ አውሮፕላን እንደወጡት እና የሚገርም ነው እንትኑ ኮንሲደንሱ ግን አዎ። እና እስኪ ምናልባት ምን ምልከታ አላችሁ እና ቢረታ ምናምን እንደ በዚህ አጋጣሚ የሚከታተሉ ከሆነ ያውቁታል። ይኖ ወቅቱ ነው እና ትልልቆቹ በእድሜም ከፍ ያሉት እኛ እንኳን አይነ ጎረምሶች ሳንሆን አንቀርም ብዙ ነገሮችን አንተነትናቸውም። ግን እውነቱ ከዛ በዛ ነው ወጡት። የሚገርም ነገር ነው እና የመገጣጠም ጉዳይ ነው ወይንስ ብዙ ብዙ ነገሮች አሉ። ኢንፋክት ከዚህ ከመፈንቅለ መንግስቱ ጋር በተያያዘ የኪዩባ እንትኖች መኮንኖች ናቸው አለ የተገኙት፣ ወደ 6 መኮንኖች ነበሩ ተደብቀው ምናምን። በኋላ እንደውም ኮሎኔሉ ከፍቷቸው ደንግጠውም የተፈጠረው ነገር ላኳቸው ከስንቱ ጋር እንጣላለን ምናምን በሚል ተን መጣው ነበር እኮ ያኛውን ራን ለማድረግ ማን ነው ዶክተር ጎበዜ
ነገ ደግሞ ጊዜ ከንትን ተመለሱ ልበል ኮባ ኤምባሲ ገቡ። ከዛ በኋላ በኤምባሲው ታጅበው እንደወጡ ነው የተደረገ። እሱን የሚያክል ነገር እንግዲህ ወንድም እንትና ሲባሉ ቆይተው ወንድም ፕሬዚዳንት ፊደል ካስትሮ ምናምን ካስትሮ ያው እንግዲህ ኢንተረስቶች አሉ፣ የሀገራት ኢንተረስቶች አሉ። ብሔራዊ ጥቅምህን ለማስጠበቅ በሀገራት መካከል ወዳጅ የሚባል የለም፣ ጠላትም የለም። አሁን አንተ እስቲ አስበዋል፣ ሻቢያና ህዋት አብረው ቁጭ ላሉ ለታስባለና ዝም ብለህ ታስበው ሀውናስ። ግን ፖለቲክስ እንደዛ ነው። ሁለቱም ሻቢያም ህዋትም ጠላት ብሎ የተነሱ ስትራቴጂክ ጠላታቸው ኢትዮጵያ ነች። ከዛ በመለስ ባለው ነገር እርስ በርስ ይቧከሳሉ እንጂ ይስማማል። ለምን ኢትዮጵያን የማድቀቅ ኢትዮጵያን የማዳከም አለቅት የሚባል አለ ታውቃለህ? አለቅት ጉሮሮ ላይ ቁጭ ብሎ ደም ይጠባ ሰው ኢትዮጵያን ለመጥባት አለቅት ለመሆኑ ከደሙን በላይ ደሙን ጠጥቶ እኮ አይደለም እንትን የሚለው ግን ይገልሃል፣ አሳቆ ይገልዋል። ያ እና እንጂ ለምሳሌ 1200 እኔ ደጋግሜ ነው የምናገረው፣ 1200 ኪሎ ሜትር አካባቢ የቀይ ባህር ድንበርተኛ ነች ኤርትራ። 1200 ደቡቤ 5 ኪሎ ሜትር ለኢትዮጵያ ብትሰጥ ምን ትሆናለህ? 5 መስጠት ኢቭን መስጠትን ብቻ ሳይሆን እኮ በአግባቡ የውሃውን ድምፅ እየሰማ በ30 ኪሎ ሜትር እያየ ለነገሩ ወደፊት ይስተካከል። አንድ ምሁር ምንድን ያሉት አንድ ጊዜ ቃለ ምልልስ እያደረኩላቸው እያለ አሁን ያለው ትውልድ አሁን ባለንበት ተጨባጭ ሁኔታ በኪራይ በአግባቡ በህግ አግባብ ማለት አሁን ከአሰብ ጋር በተያያዘ ደግሞ ያሉትን ነገሮች በህግ አግባብ መታየት ቢኖርባቸው የሚል ሀሳብ ነው ያለው። ከዛሬ 30 ዓመት በኋላ የሚመጣው ትውልድ ግን ሁሉም አማራጭ ጠረጴዛ ላይ ቁጭ ብሏል ሊል ይችላል። ሁሉም ጦርነትን እንጨምሮ ምናምን ምንም በነገራችን ላይ ጦርነትም ውቤ ጦርነት ፖለቲካ ደም የማይፈስበት ጦርነት ነው። ጦርነት ደም የሚፈስበት ፖለቲካ ነው። አማራጩ ጠረጴዛ ላይ አለ፣ ተሰርቷል እኮ የኢትዮጵያ ህዝብ የቀይ ባህርን እንዳያነሳ ኢህአዴግ እኮ ሰርቷል። የምርጫ ግንቦት 7 1997 ምርጫ ሊካሄድ አስቀድሞ በአብዮታዊ ዲሞክራሲ የኢትዮጵያ ተቃዋሚዎች ቀይ ባህርን በጉልበት ወደ ኢትዮጵያ ለማምጣት እየሰሩ ነው ብሎ አብዮታዊ ዲሞክራሲ ይጽፋል። ገብቷል? ኢህአዴግ እኮ ነው እንደዛ ብሎ የሚጽፈው። አሁን የኤርትራ መንግስት ወይ ጅቡቲ ወይ ሶማሊያ ይህን ቢጽፍ እሺ። እና ባንዳ የባንዳ ውላጆች ናቸው። አሁንም መልሰው ኢትዮጵያን ለማድማት ኢትዮጵያን ለማድቀቅ እየሰሩ ነው። ያው ፈጣሪ እንግዲህ አንዳንድ ጊዜ እንዲህ አይነት የተበላሸ አሳሰብ እንዲህ ጭንቅላታቸው ውስጥ እንዳስቀመጠ ፈጣሪ ነው የሚያውቀው። ከፕሌን ላይ ሳትወርድ እንግዲህ ዛሬ ፕሌን አካባቢ ላይ ነው ያለው። ስቱደንትን እንሂድ፣ በዚህ ወደ ሽምሻ ላሊበላ እንሂድ እና ኢህአፓ መቼ ነው በ1976 ምናምን ላይም ለእንትን ለማለት ሞክሮ ነበር። ቀኑ ግድ የለም እንዳላሳስተው ግን አየር ኃይሉን ማነው አየር መንገዱን ለመቆጣጠር ሞክሮ ነበረ የሚል ነገር ነበረ። እንደዚህ አይነት ነገሮች ነበሩ። አሁን ደግሞ ትላንትና እንደዚህ ያየው ነበረ፣ እዛ ሲተኩሱ አይቻለሁ ልጆች ገብተውና። እኔ በነገራችን ላይ በዚህ ዓለም ላይ ህግ የሌለው ነገር የለም፣ ሁሉም ነገር ህግ አለው። ጦርነትን ጨምሮ ዋርሎ አለ እኮ የጦርነት ህግ። በጦርነት ህግ የሲቪል ተቋማትን አትነካም፣ ሆስፒታሎችን አትነካም አይደል? እሺ፣ ወያኔ ለምሳሌ ገባ ላሊበላን ያዘ፣ ወደ ኤርፖርቱ ሄደ አልሄደም እኮ 23 ኪሎ ሜትር ይርቃል ኤርፖርቱ። ላሊበላን ይዞ ኦልሞስት ኒርቱ ናይን መንዝ ፕላስ ቆይቷል እኮ፣ ወደዛ አልሄደም። ዋርሎ አለ፣ የጦርነት ህግ አለ። እና እነዚህ ጎረምሶች ናቸው፣ ህግም ስርዓትም አያውቁም። ለነገሩ እኔ ቲፒኤልኤፍም ቢሆን አብያተ ክርስቲያናት ውስጥ ሆኖ ይተኩስ ነበረ እንዲተኮስበት ምናምን፣ ብዙም የዋርንትን የላቸውም። ኤኒዌይ ይህን በተመለከት ይህንም ሲሸነፍ፣ በነገራችን ላይ ቲፒኤልኤፍ ሲሸነፍ የማይሰራው ነገር የለም። ለምሳሌ የዋር ህግ አይሰራም፣ ዋርሎ አይሰራም። የዛን ጊዜ አዎ ሲሸነፍ፣ አሁን የሚገርምህ ጭና ላይ ሲመጡ ህብረተሰቡን እየደገፉ ምን እያሉ ወይ መነገር ስላለበት ነው። ኢብን የአርሶ አደሩን በሬ መጀመሪያ ላይ በገንዘብ ይገዛሉ። ያ ገንዘቡ ህጋዊ ነው ምናምን ሌላ ጉዳይ ሆኖ ይገዛሉ። መጨረሻ ላይ ምንድን ነው ያደረጉ የነበሩት? ና ስንት አራት በግ ወስደናል፣ አሁን ወደ 4 ኪሎ እየሄድን ስለሆነ ትንሽ ነው የቀረን፣ በኋላ ብር እንሰጣለን እያሉ ስም ይመዘግባሉ። መጨረሻ ላይ ተመቱ፣ ጭና ላይ ውልቅልቃቸው ወጡ። ከተመቱ በኋላ የተወሰነ ቁጥር ያለው ሲያፈገፍግ ያገኘው ሁሉ እየጠረገ ነው ሄደው የነው ሲሸነፉ
የሚፈጽሙት ነገር አለ እኮ የጠረጉ የሉስንም እንደው ቢገለጹ አንደኛ እናቶችን ጠርገው አልገለው እናት የለ ህፃን የለ አረጋውያን የለ እንስሳቱንም ራሱ ያደረጉት ምንድነው በሙሉ በጸያፍ ሆነ ተደረገው እና ኖ የላሊበላን በተመለከተ ለምን መሰለ ቲፒኤልኤፍ ዓለም አቀፉ ማህበረሰብ እንደሚያወግዘው ያውቃል ላሊበላ ሄዶ ቢገባ ሲቪል ነው ገብቷል አይደል የፖለቲካ ሂሳባቸውን እየሰሩ ነው የሚሄዱት እነኝስ ውርጋጦች ናቸው ላሊበላ ሄደህ እንደዚያ ምናምን እንደዚህ ስም እየጠራህ ምናምን እንደዚህ ወዲያ ወዲህ ስትል ይነው በቃ ቫልዩ የለህም ከዛስ ገብተው የሚፈልጉትን ከተቆጣጠሩ በኋላ ለቀውጣዋል ከዛ ነገ ደግሞ ምናልባት ዩኒቨርሲቲውን ተቆጣጥረን ሊሉ ይችላሉ ወልዲያ ዩኒቨርሲቲ ይሄን እስከመቼ ነው የሚቀጥለው ምን ያሁን መልሽል ህዝቡ ነው መጠየቅን ፈልገው ህዝቡ በቃችሁ ሚላቸው ህዝብ ያልደበቀው ሽፍታ ህዝብ ያልደበቀው ጸረ ሰላም በነገራችን ላይ ምን ህልውና ያለው ህዝቡ ምን ሲሆን ነው በቃኝ የሚለው ለምሳሌ ወለጋ ላይ ወዳንተ ዲስክ ነው መጣለሁኝ ወዳንተ ወለጋ ላይ ህዝቡ ተማረረ ሰርቶም ይኖር ህዝብ ነው ልማት ሚናፍቅ ነው የወለጋ ህዝብ እንደምታውቀው ሌትራሊ በኢትዮጵያ ደረጃ አስቀድሞ የሚሲዮናውያን ትምህርት ቤቶችን በስፋት ስለነበሩ በአካባቢው በንጽጽር ኢትዮጵያ ውስጥ የተማረ ኃይል ያለው ወለጋ ነው ባለም አቀፍ ተቋማት የምትሄድ በተለይ እንደዚህ ትልልቅ ተቋማት ውስጥ የምታገኛቸው እነሱ ናቸው የተፈጥሮ ሳይንስ ምናምን አካባቢ የምታገኛቸው እና አየሁ ህዝቡ ከበረከታቸው ይልቅ መርገምታቸው እንደሚበልጥ ሲያውቅ ህዝቡ ነው ዛሬ እየጠረጋቸው ያለው ከጸጥታ አካላት ጋር ተባብሮ ከኦሮሚያ አድማ ብተና ጋር ከመከላከያ ከሚልሻው ጋር ተባብሮ መረጃ በመስጠት ስንቅና ትጥቅ ለሰራዊቱ በመስጠት ጉዳት ሲደርስ ሰራዊቱን በመደገፍ እየደገፈው ያለው ህዝቡ ነው ለምን ጉዳቱን አይቷል የአማራ ህዝብ እስከመቼ ነው እነዚህን ሰዎች የሚደግፍ ምን አደረገ መሰለዛ እዛ የሆነው መልካሙ ነገር ጊዜ እንግዲህ የሚገልጣቸው ነቶች አሉና ከዛ አኳያ ይሄ ያለፉት 5 አመታት አንደኛ የተሳሳተ አማራጭ መርጠው ነው ሄዱት በአሁን ወቅት እኛ ብዙ ጊዜ ደጋግመን የምንለው የሚያጋጩ ነገሮችም ከጽንፈኛው ኃይል ጋራ በሰላማዊ መንገድ በህጋዊ መንገድ ታሸንፋለህ ነው የህዝብን ልብ ትገዛለህ ነው ነገሮችን ቀጥታ አድርጋቸዋለህ ነው ጠመንጃ ቢያስክ ቁጥር ግን መታኮስ ስለሆነ የሚሆነው የበለጠ ጠመንጃ ያለ የበለጠ መሳሪያ ያለ የበለጠ ዝግጅት ያለው ያሸንፋል ነው ወይንም መሸናነፍ የሚባል ነገር እንኳን ባይኖር ማሸነፍ ባይኖር ሁላችንም እንሸነፋለን በጦርነት ውስጥ በነገራችን በጦር የጦርነት አሸናፊ ማን እንደሆነ አላውቅም ምክንያቱም ህይወት ጠፍቶ ማሸነፍ አይቻልም ሁሉ ተፍቷል ንብረቱ ሩሟል አየሩም ይበከላል ምንም ይላልና ከዛ ቆይ ሳሳተ ነገር ይዘው ገብተው ስለነበርና ያለፉት 5 አመታት ብዙ ነገር ስላሳዩት የሆነው ምንድነው ተባባሪ ነው የሆነው ከመንግስት ጋራ ይህም ብቻ አይደለም በድጋፍ እያሳየ ነው አይተ ከሆነ በጣም ነቅሎ ይወጣ ትልቅ ማሳያ ከሆነ አንፈልጋችሁም እያላቸው ነው አንደኛ ከጠቅላይ ሚኒስትሩ ይሄዱበት ነው አልባብዛኛው የሚታየው ግን ከዛ የበለጡ ተደጋጋሚ ሰልፎች እየተወጡ ነው ይያልካ አንተ እየነገርከኝ ነበር አሁን በቀደም ሮቢ ላይ የነበረው ሰልፍ የሚገርም ነው ነቅሎ ይወጣ ነው ሰው አንደኛ ነገር ይሄን ብቻ አይደለም ይሄን ብቻ አይደለም ከመከላከያ ጋር በደንብ መረጃ አሁን ኦፕሬሽኖች የተካሄዱ ያሉት ኦፕሬሽኖች የሚገርሙ የጃል ኦዳን ቀደም እየነገርኩ ነበር ከመግባታችን በፊት እንዲገባ ተፈልጎ ነበር ግባ ተብሎ ነው እንግዲህ ካሉት አዛዦች አንዱ ነው ሌሎቹ አብሮት የነበሩ ገቡ እሱ እንዲህ ደንቀፍ ደንቀፍ ሲል ያው ከትላንት በስቲያ እርምጃ ተወሰደበት ማለት ነው እና ብቻቸውን ቀር የመጨረሻው በጣም የሚገርመውን ማማሳት የፈለኩት ምንድነው ይታወቃሉ ጫካ ያሉት ልጆች ቤተሰቦች ለቤተሰብ ተነግሯል ልጆቻቸው እንዲገቡ አድርጉ ነው በርግጥ በጫካ የገባን ኃይል ትቆጣጥራው ለማድረግ ልጅ ነው ዝም ብሎ ምልህ ቴክኒካል በሆነ መንገድ ገዛ ካልሰጠው ፍተሻዎች መካሄድ ጀመሩ በእያንዳንዱ ቤት እንደዛ አይነት ባሉባቸው የተገኙት መረጃዎች የሚያስደነግጡ ናቸው ስለዚህ ልጅህን ጫካ ልከህ እዚህ ብዙ ስራ እየሰራህ ነው ማለት ነው ገንዘብ ዶክመንቶች ምናምን ነው የተገኙት ይሄ ኦፕሬሽን እየተካሄደ ነው በነገራችን አይገርም ያ በጣም እኔ ለምን እንደሰበሰበብር ለምሳሌ ልጅህ ጫካ ገብቶ ሚሊየንስ ብር እየሰበሰበ ከሆነ ዙሩ ዙሩ ይልክልሃል ምን ተረጥራ መረጃዎች አሉ ምናምንና የሚገርም ኦፕሬሽን እየተካሄደ ነው ለማለት እኔ ከዛ ባለፈ የሚገርም አሁን ጎንደር ላይ አዘዙ ወደ አዘዙ ኤርፖርት ኤግዛክት ላይ አዘዙ ኤርፖርት ጋር ይደርስም ግን ቀበሮ ሜዳ የሚባል አካባቢ አለ ከአዘዙ ወጣ ብለ እዛ 78 ነው ጥይት ተኩሳሉ ይሄ ጎንደር ህዝብ ፍላጎት ነው ወይ ነው እኔ አሁን ግልጹ ነው ምነግር የጎንደር ህዝብ ምንድነው የሚፈልገው ልማት አይደል የሚፈልገው በቃ የአማራ ህዝብ ጥያቄዎች እኮ ይታወቃሉ እነዛ ጥያቄዎች አንዳንዱ በነገራችን ላይ 50 60 ዓመት የሚፈጁ አሉ አስተሳሰብ ያስተሳሰብ ጉዳይም አለ ለምሳሌ
አሁን ያማራ ህዝብ ጥያቄዎች ምንድናቸው? አንደኛ የመልማት መልማት ይባል ምን ማለት ነው? በነገራችን ላይ አንደኛ የፍትሃዊ መልማት የሚባለው ነው። ከናሽናል ቼኮ ላይ በድርሻዬ ፌዴሬሽን ምክር ቤት በጀት ይቀመራል፣ ከዛ በድርሻዬ አልደረሰኝም ነው አንዱ ጥያቄ ነው። ሁለተኛ ከዛ ባለፈ ፖሊሲ አማራጮች በትክክል ቢወጡ የመልማት ጸጋለኝ ውሃ አለኝ ጉልበት አለኝ ሊታረስ የሚችል መሬት አለኝ የልማት ፖሊሲ ትክክለኛ ቢመጣ ራሴን በራሴን ባስተዳድር። ራስ በራስ ማስተዳደር ማለት ምን መሰል ከውክልና ይሄ ዝም ብሎ ከመስለኔ በወጣ እነዚህን ጥቅሞች አረጋግጣለሁ ምን ይሏሉ። ሌላው እንግዲህ የታሪክ ጉዳይ የምታነሳቸው አሉ። በታሪክ ላይ የሚነሱ የጨቋይ ተጨቋይ ትርክቶች አሉ። እነዚህን አንተ ስለፈለግ ብቻ እኮ አይስተካከሉ። ሰጠ በመቀበል ከደቡብ ወንድሞች ጋር፣ ከጉራጌው፣ ከከምባታው፣ ከሀዲያው፣ ከኦሮሞ፣ ከትግሬው፣ ከአፋሩ ጋር፣ ከኢትዮጵያ ልጆች ጋር አብረ ቁጭ ማለት አለብህ። እሱን ቁጭ የምትለው መቼ ነው? በሀገራዊ ምክክር መሳተፍ አለብህ። አሸንፈህ መጣህ ያንን ልታረግ አትችልም። ደግሞም በኢትዮጵያ ሰማይ ስር እኔ ዲማጎግ ነኝ ራሱ የመጨረሻው እንዴ በመላእክትና በመናም ጦርነት ከሄደን ቢላል አይደል አርማጌዶን እንኳን ቢፈጠር አሸንፈህ ልታደርገዋችሁ 20 አመት ልትቆይ አያሮ ነው 30 አመት ልትቆይ እና ደሞ ሌላ ይነሳል። በዚህ ሳይክሊካል ውስጥ ከምትገባ የጠላቶች ተላላኪ ከምትሆን አሁን ቀብሮ ሜዳ አዘዙ ላይ ጥይት ስትተኩስ አንደሰም በዛም የውሃ ጥያቄው እንዲመለስ 11 አመት የቆመው የመገጭ ግድብ እንዲመለስልህ የዛች የከተማው መንገድ እንዲመለስ ሌሎችም ጥያቄዎች አሉ። በነገራችን ላይ እነዚህ ዋናው ነው ስለወጡ ነው። ሌሎችም ትልልቅ እቅዶች አሉ። ከዚህ ከጣና ሐይቅ ጋር ተያይዞ ጣና ሐይቅን ከጎንደር ጋር አሁን የጣና ሐይቅን ከጎንደር ጋር ማገናኘት ሲባል ሰው ደጋግሜ አወራለሁ። አንተ በቃ ለጀልባ ምናምን አይደለም ከዛ ከፍ ያለ የጎንደርን ህዝብ ብቻም ሳይሆን የኢትዮጵያን የዘመናት ዲክሽነሪ ላይ ያለውን የረሃብ ምልክትን የሚቀየር ከጀርባው ካለጣሽ ጋር ተያይዞ ትልልቅ ልማቶች አሉት ነው። ሶ ይሄ ተስፋ ባገኘ ጊዜ የእንጭላንጭል ባገኘ ጊዜ ውቤ ምንድነው ማድረግ ያለበት? የት ነው ተቆስ ያለበት? 30 ካዘና አንድ ካዘና 30 ይዘር ሺ 3 አለህን በል 90 የምትገለው የራስክን ወንድም ነው በል ወዘተረፈ ምንድነው ብታተርፋ ዘይን ደፍተዲ ከሌ ከሌ ሻለቃ ኮሎኔል ብርጋዴር ጀነራል ሜጀር ጀነራል ይባላል። አዝም ልጅ ሽፍታ እንኳን እኔ በባህላችን ሽፍታ እንኳን እንደዚህ ማረጋ ይሰጣጥ ቁጭ ብሎ እና አጠቃላይ እኔ ህዝቡን ነው አሁን እኔ ጀስት አም ታርድ እንደነገርኩ ደጋግሜ ብዙ አስመሳይነትም አለበት ለነገሩ። አሁን ለምሳሌ ሜጀር ጀነራል ኡባንተ ዘመቻ ምናምን የሚል ነገር አሎ አንደኛ ግዴ ለምን እንደው ሜጀር ጀነራል ስለተባለ ስላልተባለ ማለም አሁን በህይወት የሌለ ሰው ነው። ነገር ግን በሱ ላይ ተከፍተው የነበረውን ዘመቻ አስቀድሞ የተከፈተበት ዘመቻ በጣም ጭንቀት ውስጥ እንደነበረ እና በጣም ተስፋ ቆርጦ እንደነበረ ይታወቃል። እና ሀብታሙ የከፈቱበት ዘመቻ ከዛ ገለህ ደግሞ ታለቅሳለህ። ገለህና አስገድለህና በጣም ማስመሰሎች አሉ ሁሉም ቦታ ላይ። በነገራችን ላይ አሁን እንደው ስማቸውን ስንዘረዝር አንዱልም እንጂ ይሄንን እንትን እንመራለን የሚሉት በለው በለው ይባባላል ኩዛ ያለው አንተ በቀደም ያልከው እንደውም እያንዳንዷ አረብ ሀገር ያለች አንዳንድ ፋኖ አላት የሌለው የለም እንደተባለ ሁላ የየራሳቸው ፋኖ መሪ አላቸው። አሁን የሆነ ቦታ ምነግረህ ብዙ በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካይን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኙ 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካይን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁን ይወስኑ። ሃልካይን ሪል ስቴት። እንግዲህ ቀጣይ ማክሰኞ ስንገናኝ በስፋት እናወራለን። የሆነ ቦታ እርስ በርስ እየተታኮሰ ነው። ፋን ነው እርስ በርስ ሽቆፍሮ ምናምን በቃ እየተታኮሰ ነው። ለምን በግልጽ እኮ አውጡት እኮ። ለምሳሌ እዚህ ከነ አሰግድ ጋር በተያዘ ያለውን ሆነ የተከራከሩበት እኮ ነው ሚዲያ ላይ አውጥተውት። ምንም እንትን አለም እንዳልከው በደንብ እንዲቴል ነገሮች እንትን። ለምሳሌ እስክንድርም ኪራይ ለቀው ጣ እየተባለ ነው። ከዚህ ተንደርድሮ የአዲስ አበባ ባልደራስ ነበር እንደምታውቀው፣ ኢትዮጵያዊ ነው ሲል የኖረ ሰው ተንደርድሮ አማራ ነኝ ብሎ ሄደ። በለቀው ጣኛ በኪራይ ነው ተቀብለን የነበረ ቤቱን ፈልገዋለን ውጣ ተብሎ
መከራ ያየነ ያለው አንድ ጋዜጠኛ አለ ማን ነው ባክ ኤርሚያስ ኤርሚያስ ለገሰ እንደ ኤርሚያስ ለገሰ ምን ይለዋል መሰለህ እስክንድር ነጋ ቤት ተከራይ ነው በአማራ ፖለቲካ ይለዋልና ውጣ ተብሎ ሱስ ምንድነው እሱ ማን ኤርሚያስ ይባላል እንግዲህ ኤርሚያስ ደግሞ የተከራይ ተከራይ ዳለ እንዴ እሱ ሲያድግ ምን ነበር መሆን የፈለገው ምልህ አንድ ያማራ ልዩ ኃይል ለመቶ የኦሮሞ ልዩ ኃይል ሲል የነበረ ነውረኛ ሰው ነው በነገራችን ላይ እንደዚህ አይነት ሰዎች እንኳን ሰዎች ሲያዳምጧቸው ነው የሚገርመው እና ሁሉንም መፈትፈት ይፈልጋል ያሱማ ምን መሰለ ነገሩ ወደዚህም ደወል አድርጎ እኮ እንደው ደጅ ለመጥናት ሞክሮ ሲቆይ ጸባይ ታይቶ ተብሏል እንደው ሌላ ዝርዝር ውስጥ እንዳልገባ ይችላል እንግዲህ እኔ አይ ለምን መሰለ እንደዛ ምን ነው ሞኒተር አረጋቸው ሁላችንም እኔም አንተ ሞኒተር እናረጋለን ሚዲያና ያው መቼም ህል ስታበራይ ምንድነው እሱ ግን እነዚህ አሁን ምሽግ የሚያቆፋፍራቸው ነገር እነት ምን እና ህል ስታበራይ ምርቅም ምንድነው ይሄ ገለባም ህልም አለ አይደል ምርቱም ምርቁም አለ አዎ እናንተ ምን ታረጋለ ኤርሚያስ ተናንተ ምንድን ነበር ምን ብሏል 100 ላንድ ምናምን አለ ሞቀታ ዶላሩ ምንም ገንዘቡ ምንም ደሞ እዚህ ያለ ይመስላል እናሱም እና ሀብታሙ ቤት ተከራይ መሆኑን ረስቶታል እሱም አየ እና ኢትዮ 360 ላይ አይ ቲንክ ኤርሚያስ እንት ነው ቨርሳታይል ነው በጣም ፕራግማቲክ ነው ቶሎ ነገሮችን ይረዳል ሰምጦ ይቆያል ወዲያው ይንሳፈፋል ከዛ ተከራይ ነው ጣሉት ይከተከቱታል እኮ እሱ በቃ ምናምን ይሉታል ግን ነገሩ አንደኛ ኤኒዌይ እኔ እሱ ምን አይነት ሞራል እንዳለው አላቀም ከመውጣቱ በፊት ይወርድበት የነበረው ውርጅብኝ ያንን የሚቋቋም ሰው እውነትም ወያኔ ቤት ውስጥ የኖረ ሰው ስለሆነ ባይሆን በጣም ከባድ ነው ምን ለሰከንድ ለማየት እኮ ሰቀጥታል እኮ ሲደርስበት የነበረው ውርጅብኝ ምናምን ሞክሮም ሲያድግ ምን ለሞ እንደፈለጋ ይታወቃል ሲያድግ የፋኑ ጽንፈኛ መሆን ፈልጎ ይሁን ጃውሳ መሆን ፈልጎ ይሁን አልተሳካም ሳያድግ አባረሩት ለማንኛውም እሱን ለማለት ነው አንድ ለመቶ የሚል ነውረኛ ካልኩሌሽን ውስጥ ገብቶ ነበር ለማለት ያክል ነው አሁን ደግሞ የምሽቁፋሮ ጉዳይም አለ እንግዲህ አይ ቲንክ ዛሬ ማን ነው ዛሬ ሐሙስ አይደል ዛሬ ነጋር ቅዳሜ ሆድ ሰኞ ማክሰኞ ስንመጣ ትረስት ሚ ከነውጤቱ ዚ ሪፖርት እናርግላችኋለን ለውድ ያቅና ሳቅ ቤተሰቦቻችንና ያሳዝናል እኔ አሁንም ደጋግም የምለው ምን መሰለህ የሰው ልጅ እኔ በጣም ጥሩ ነገር አንተም አቀረብክ መሳሪያ ተከሻህ ላይ ከተሸከምክ የማሰብ አቅም እየደከመ ነው የሚሄደው ሁሉ ነገር በጉልበት ስለመፍታት ነው የምታስበው በጉልበት የሚፈታው ደግሞ የበለጠ ጉልበት ያለው ሰው የሚወድቅም ራስህ ነህ እኔ አሁን ያ ውጊያ የሰሜኑ ጦርነት የነበረው ውጊያ ዲተርሚንድ ብትሆን እኮ ኢትዮጵያን የሚቀይር አጠገብህ እኮ 30 ኪሎ ሜትር ቀይ ባህር ነበርኩ አይደለ እና በቃ እዚህ በመሳሪያ ስታስብ እንደ ወደ ለማን ጉዳዮችን ሰብረን ነው ሰብረን በዚህ ሁመራን እንወጣለን ምናምን ይላል በቃ እዚህ ሲያንጋጥጥ ማለት ነው በሱዳን ምናምን እንደ ወደ መሸጋገሪያ ቀልድ ቢሆንም በሚል ነው አንዱ እንግዲህ በጉልበት ስራ ቤተሰቡን የሚያስተዳድር ሰው ነውና አንድ ቀን ወሰራይት በዛ ያለፈ ስለነበረ መሳሪያ ፍረየስ ይዞ እስከተወሰነ ድረስ ሄዶ ሳንቲም ሰጡት እና ሲገባ ምስቱ ላይ ተኩራራ እንዴ ግራ ገባት እንዴ አንተ ምንድን ነው እሱ ተስብ በጣም ይንቀባራል ማለት ይላልና ውሎዬን ስለማጣቂው ነው አላት አይህ ምን አለ እንት እንደፈጠረው ውሎዬን ስለማጣቂው ነው አላትና እንግዲህ በጣም ያሳዘናል ዞሮ ዞሮ ምሽግ መቆፈሩን ትተን እንደው ለቁጥም ለድንችም መሬቱን ብንቆፍረው እርከኑ ምኑ ለማቱ መነጋገሩ በመነጋገር ታሸንፋለህ 2010 ነው የከሰተው ነገር ጠመንጃ ይዞ መገላበጥ አልነበረ ሐሳብ ነው መነጋገር ህዝቡ አንድ ሆነ ለምሳሌ ሊገናኙ አይችሉም የተባሉት አማርኛና ፋኖሮ የሚናገሩት የኢትዮጵያ ልጆች አብረው ነው የኖሩትም እኮ የኖሩት ብቻ ሳይሆን አንድና አንድ ናቸው ምንም እንትን የለውም ግን የፖለቲካ ትርክቱ ነበረከስ ይተርኩት የነበረው አደገኛ ስለነበር ኑዋን ሰማችሁም ሲባል ባናቱ ቆመው ያሳተናጭድ ምናምን አዎ እንደዛ አይነት ውስጥ ትርክቶችና አሁንም የሚያዋጣው ሰብሰብ ማለት ይሄ ሀገራዊ ምክክር ኮሚሽኑንም እንትን ማለት እኔ እንደው ትንሽ መረቃ አድርጌ ከዚህ ማለፍ የምፈልገው መንግስት እስካሁን የደባቸው መንገዶች እንዳሉ ረዳለው እና ያለን ጥሪዎች እየተደረጉ ነው አሁንም ግን መቀጠል አለበት አሁንም አባቶች እነ ብፁዕ አቡነ አብርሃም ለምን አይሄዱ እምልዝም ብሎ የፓስፖርት ጉዳይ ብቻ ሲነሳ ለምንድን ነው እነሱ ይወጡ መግለጫ የሚሰጡን አረ እኔ እኮ ግን ይገርመኝ አንድ ነገር የሚገርመ ትናንት አንተም ይወር እንዴ በሙሉ የአባቶች ምን ልላችሁ ሰዎች
የአሜሪካ ፓስፖርት ያላችሁ ለምንድን ነው? ኦልሞስት አሜሪካ ነው። ለምንድን ነው ፓስፖርታቸውን የማይመለሱ? እኔ ሲሪየስሊ ግን ምነግርህ ማለት ነው እዚህ እንዲሁ የሀቅና ሳቅ ሚዲያ ራሱ አድማጭ ተመልካቾች፣ ለምንድን ነው አባቶች ፓስፖርታቸውን እንዲመልሱ እና ኢትዮጵያዊ እንዲሆኑ ጥረት የማያደርጉ? አይ እኔ ሲሪየስሊ አሁን እኔ አሁን የነፍስ አባቴን አሁንም ልጠይቀው እያሰብኩ ነው። ምንድን ነው መሰለህ አንደኛ ነገር በስሜ ጠቀስናቸውን ለማለት ሰው እንዳጠቃላይ መንፈሳዊ አባትነት በልብስ በጥቁር በመለበሱ ምን በማለት ወይም ደግሞ ክህነቱን በመቀሉ ብቻ መኖር ያስፈልጋል፣ መሆን ያስፈልጋል ነው። ከአስራ ሁለቱ ደቀ መዛሙርት አንዱ ምን አደረገ? አንዱ አሳልፎ ሰጠ፣ ሌላው ደግሞ ሶስት ጊዜ አላቀውም ብሎ ማለ። ኢንፋክት ያው በንሳ ደግሞ መመለሱን ተመልክ በጣም ከባድ ነገር እኮ ነው። አላቀውም ሰውየውን እስከ ማለት ምናምን ተደርሷል። እና ብዙ ነው። ሌላው ደግሞ ተበተን የት እንዳለም አልታወቀ ምንም አላለም። እና አየ በጣም አስቸጋሪ ነው። አባትነት መንፈሳዊ አባትነት በዚህ ዘመን ላይ ብዙ ነገር ነው እንጂ ከሞት ነው የምንሙት ብለው ዝም ብለው ከዚህ የፓስፖርት ጉዳይ ሲነሳ ወይ የሆነ ነገር ሲነሳ ወይ የሆነ ጥቅም ነገር ወይ እነሱ የተነኩ ሲመስላቸው መግለጫ ከማውጣት እና የተንቀጠቀጡ አጋጣሚዎችን ከመጠበቅ ይልቅ መንግስትን አነጋግረው ከሞት ነው የምንሙት ብለው ለመስቀል ይዘው ማነጋገርስ ምን ያስፈልገዋል? ማነጋገርስ ምን ያስፈልገዋል? አይ ግድ የለም ከሆነ ነው አባባላይ ገብቶሃል። ለምሳሌ አንድ የሃይማኖት አባት እኔ አሁን የማውቀው ልንገር፣ ለምሳሌ አባገዳዎች ሂዶ ነበር አሉ ወለጋ፣ እንዴ ታስታውሳለህ? አባገዳዎች ሂዶ እኮ አደራድሯቸው ምናምን፣ የኔን መረጃ ነው። አንተ ምናልባት የበለጠ እንድታጠራልኝ ነው። መጨረሻ ላይ ጀዋር ገባበት፣ ጀዋርና በቀለ ገርባ ሲገቡበት ነው የተበላሸው። አይ አይደለም፣ ምንድነው የሆነው? ሶሪ ያ የሆነው ነገር ምንድን ነው? እሱ እንግዲህ ቴክኒክ ኮሚቴ ተቋቋመ። ይሄ ቴክኒክ ኮሚቴ አብርሃም ነበርክበት አንተ። እንዲ አማርኛውን ክፍል ለማዘጋጀት እየሞከርኩ ነበርና የቴክኒክ ኮሚቴ ተቋቁሞ እንደሚታወቀው ከኤርትራ መጡ፣ በቀይ መጋረጅ ስጋጃ ገቡ፣ ወደ አረንጓዴ ጫካ ገቡ። እነዚች ይሄንን ያደረጉት የተሳሳተ ላኪ ስለነበራቸው ነው። ምክንያቱም አጀንዳ ስለነበራቸው መግባት አይችሉም፣ ተፈለገም አልተፈለገም እንጂ በዛን ሰዓት ወደ ጫካ የሚያስገባበት ጊዜም አልነበረ። ምን ይጠበስ ተብሎ በትግል የመጣ ለውጥ ነው። ምኑ ታይቶ እና ገቡ። ዞሮ ዞሮ ስለዚህ የቴክኒክ ኮሚቴ ተቋቁሞ ከአባገዳዎች፣ ከአደሲንቄዎች፣ ከመንግስት ዶክተር አለሙ ስም የነበሩ የኦነግ ራሱ መሪ የነበሩት አሁንም እንግዲህ እዚህ ከተማ ያለውን ዳውድ፣ አዎ የከተማው ክንፍ አቶ ዳውድ ይብሳ አሉ እና ነጋሽ በቄም እነ ጀዌም እንግዲህ የነበሩበት ምናምን ከመጀመሪያ ጀምሮ ማለት ነው። አባገዳዎችም ነበሩበት ብዙ ተሄዷል፣ ብዙ ሰዎችም ገብተዋል በዚህ አጋጣሚ እና እዛ ላይ ጥሩ ስራ ሰርተዋል እነ አቶ ጀዋር። በነገራች የእነሱ መግባት አለም ችግር የፈጠረው የተላኩ ሰዎች ያሰቡት ነገር አለ፣ ተልኮች አሉ። በነገራችን ላይ እንደው ሚዲያ ላይ መቼስ የሚነገሩ ነገሮች ከመረጃና ማስረጃ ጋር መደርደር ስለሚያስፈልግ ነው እንጂ የአሜሪካኖቹ እጅ በጣም ምን ያህል እንደሄደ በኋላ ላይ ደረስንበት፣ በጣም በሚያሳዝን ሁኔታ ማለት ነው። እና ቴክኒካል ድጋፍ መስጠት ብቻ አይደለም፣ ከዛ ያለፉ ነገሮች ሁሉ ይሄ የምንመለከታቸው በጣም ዘመናዊ መሳሪያዎች አንዳንዶች እንደውም ሲቀልዱ ከአራት ኪሎ ቤተ መንግስት እየተላከላቸውን እስከ ማለት የተቀለደው፣ ኢትዮጵያ እንደምታውቀው ከሱዳን ጋር ብቻ በተያዘ ወደ 700 ኪሎ ሜትር አላት። ከሶማሊያ ጋር በገፍ እየገባ ነበር። ደቡብ ሱዳን አለ ምናምን አለ ይገባ ነበር። እኔ ገሌላ ከእንት ለማሳለ ግን አሜሪካኖች ምጭ ነበረበት። ከኤርትራ ሲመጡ ደግሞ በጣም አሁን አንዳንድ ጊዜ ኤርትራ ከአሜሪካ ጋር በቃ እንትን ውስጥ ኢሳያስ ይመስላል አለ። አንደኛ ሰውዬው ኢሳያስ ራሱ ሲአይኤ የነበረ ሰው ምናምን ብዙ ነገሮች ነበር። ስለዚህ የላካቸው አካል በጣም አስቸጋሪ ስለነበረ መጨረሻ ላይ የሆነው ምንድን ነው? እሱ አደሲንቄዎችና አንድ አባገዳ ሁለት አደሲንቄዎችን አገቱ። እሱም ግን ሄደው ሞክረው የፈለጋችሁን አድርጉም ብለው ነው ገብቶ የነበረው። ስለዚህ በእኛም የሃይማኖት አባቶች ቢሞክሩ ነው እሱን መሞከር አለባቸው። አሁንም ቢሆን መሞከር አለባቸው። እኔ መንግስት የመጨረሻውን አሟጡ ተጠቅሟል ብዬ ማላ ሁል ጊዜ እኔ የማስበው ምንድን ነው? እሱ የቀረ ስፔስ ይኖራል። ይህ ይድግፋ ምንም ይበል እና አቡነ አብርሃምን ያነሳሁት እንግዲህ እዛ አካባቢ ላይ እሳቸው ስለሚያውቁ ልጆቻቸው ስለሆኑ ማለት ነው። እንግዲህ እዛ አካባቢ የሀገረ ስብከቱ ሊቀ ጳጳስ ስለሆኑ ይመስለኛል። ው እንግዲህ ጠቅላይ ሚኒስትሩ እኮ እንዳሉት ለምን ታዲያ ከእርሶ በላይ ማን አለ እንዳለው መሄድ ያስፈልጋል እና እዛ ላይ ቢኬር ጥሩ ነው። መንግስት ደግሞ የቀረው ነገር ካለ በሱ በኩል ትንሽ እንደው ገፋ የሚያደርገው ነገር ካለ አሁንም ሁሌ ምልህ ለሰላም በቅቷል ላይ እስከዚህ ድረስ ሞክረናል የምትለዋለ እስከ መጨረሻ ተንኳኳል እስከ መጨረሻ ደስታ እንኳኳለና ይቀጥል ለማለት ነው። ከመመኘት ነው በጎን ከመመኘት ነው ላለው ጌትሽ። ቀጣዩ ነገር እንግዲህ ጠቅላይ ሚኒስትሩ ባህሌ ሄደው አርሶፉ መር ነበሩ እርሻው አለ ምን አለ እና እንግዲህ ከአንተ ወደ አንተ ሙያም ልንመጣ ነው። እነዚህ ነገሮች እንደ ፈታፈታ እንድታደርግልኝ ነው። በገቢ በወጪ በምን እና ኢኮኖሚ በማረጋጋት ማህበረሰብ ሰላም በማምጣት ልማት ሲኖር ሁልጊዜ እንደዛ አለው እና እንዴት አየኸው? እንዴት ተከታተልከው? ውቤ እንግዲህ
ጠቅላይ ሚኒስትሩ ባል የነበሩ ኢትዮጵያ ውስጥ ያው በአብዛኛው በመተለው ሁኔታ በአመት አንዴ ነው የሚመረተው ክረምት ላይ። አሁን ኢትዮጵያ ውስጥ በአመት 3 እየተመረተ ነው። በበጋ የበጋ መስኖ እየተመረተ ነው። ከዛ ደግሞ በበጋና በክረምት መካከል በልግ አለ። እነዚህ እርጥበት የሚያገኙ ባሌ ኢትዮጵያ ውስጥ ያው እንግዲህ ከፍተኛ ዝናብ ከሚያገኙ አካባቢዎች አንዱ እሱ ነው። የተመቸ የሚባል ለስንዴ ገብስ አምራች ነው፣ አካባቢው የሚያመርት ነው። በአንጻራዊነት ደግሞ ባሌ መቼም የባሌ ገበሬዎችን ማመጽ ከዛም በኋላ ያለውን ዳይቨርሲቲም ያለበት ህዝብ ነው እና ሰላም ወዳድ ነው ህዝቡ። አይቶታል ከጦርነት ምንም እንደማይገኝ እና እስከዛሬ 250 ሺህ እስከ 300 ሺህ ሄክታር ይለማ ነበረ በበጋ በመስኖ የሚል ነው። አሁን ግን እጥፍ ሆኗል፣ ኦልሞስት 500 ሺህ ሄክታር ፕላስ ሆኗል። በዚህ ደግሞ እንግዲህ የአዲስ ባህል እየተዋወቀ ነው ማለት ነው፣ የበጋ የማረስ ባህል በራሱ ሶ አንድ ሰው ፕሮዳክቲቪቲ አለ። አንድ ሰው ለምሳሌ አንድን መሬት አንድ ጊዜ ብቻ ስታመርትበት ከዛ ደግሞ ሁለቴ ሶስቴ ስታመርትበት ምን እየሆነ ነው? ያንተ የሌበር ፕሮዳክቲቪቲ እየጨመረ ነው፣ ምርት እያገኘ ነው። እዛ አንዳንድ ሰዎች ያነሳሉ፣ ታዲያ እንደዚህ ከተመረተ ይህን ያህል ስንዴ ካለ ለምን ገበያው ላይ አናየው ምናምን የሚል ጥያቄዎች እንሳሉ። ያ እንግዲህ በራሱ እሱ ሰፕላይ ቼይን አለው። ገበያው ላይ አርሶ አደሩ እንዴት ነው የሚሆነው? አማራጭም አለው ማለት ነው። ለምሳሌ እኔ በቆሎ ብቻ የማመርት ከሆነ ያችን በቆሎ መሸጥ መቻል አለብኝ፣ ወደ ኤክስቼንጅ በቆሎ አንሽጬ ዘይት መግዛት መቻል አለብኝ። አርሶ አደሩ ሌላ አማራጭ አለው ማለት ነው። እንግዲህ ይህን ወደ ገበያ የማያወጣበት ካፓሲቲ እየተፈጠረ ነው ማለት ነው። ምናልባት አዎ፣ አንተም ሙያዊ እንትኑን ነው በጣም ተንኪዋየ ሙያዊ ጉዳዮችን ነው እያቀረብክልኛ፣ ትክክል ነው፣ በደንብ እንድትቀጥልኝ ይፈልጋል። ይሄን ከዚሁ ጋር በተያያዘ ምናልባት ጠቅላይ ሚኒስትሩም እንደጠቆ የሚያደርጉ ነገር ስለነበር እኛም ነው በደንብ የምናውቀው መረጃ ስላለ አሳስተውታል አርሶ አደሩንም። አንደኛ በተወሰነ ዋጋ ብቻ እንዲሸጥ ሲደረግ ትመለከት፣ በዚህን ያህል ሽጥ ትለዋለህ፣ በተዘዋዋሪም እና አታውጣ እያልከው ነው ያለው። ለምሳሌ አንድ ኩንታል 10,000 ብር ከሆነ የሚሸጠው አላውቅም፣ 5,000 ብር እንበለው፣ የተጋነ ቁጥር በጠራ ቁጥር አደገኛ ነው ሚዲያ ላይ። 5,000 ብር ከሆነ የሚሸጠው አንድ ኩንታል 100 ኪሎ ስንዴ፣ ምርጥ ስንዴ 2500 ብር ሽጥ ስትለው ሄደህ አታውጣ እያልከው ነው በተዘዋዋሪ። ሳቦታጆች ሳቦታጆች የማዳበሪያውን የድካሙን ወቅቱን፣ ምክንያቱም ማዳበሪያ ማለት እንዲሸጡ ለልጆቹ ደግሞ ከውጭ የሚገዛው ነገር ስላለ ያ እዛ ጋር ባላንስ የሚያደርገው ነገር። በሌላ መልኩ ደግሞ መንግስት ይደጉማል፣ እንደምታውቀው ማዳበሪያ ይደጉማል፣ ነዳጁ ተደጉሞ ነው። በተለይ ከአርሶ አደሩ ጋር በተያያዘ ይሄ ማዳበሪያ ግብር አትከፍልም፣ ግብርማ ይከፍላል። አርሶ አደር ግብር አይከፍልም፣ ዝቅተኛ ነው እንጂ ይከፍላል። አዙር መሬት 5 ብርና 10 ብር እኮ ግብር አይደለም። አይ 10 ብርና 5 ብርም አይደለም እየተከፈለ። ስንት ብር ነው የሚከፈለው? ለምሳሌ አይ ምን ከ1,000 ብር በታች ይከፍላል ግብር? የአምስት ብር ግብር ያለ አይመስለኝም። እኔስ ምን መሰለህ፣ 1,000 ብር ምን ማለት ነው? ኢትዮጵያ አርሶ አደሮቿ ማለት በግልጽ መነጋገር መቻል ስላለብን ነው። እኔ ለምሳሌ ኢኮኖሚ ስላላደገ እኮ ነው። ኢኮኖሚ ስላላደገ አይደለም፣ ወደፊት በነገራችን ላይ እኔ አሁን ፍራንክሊ በካሬ ሜትር አሁን ገበሬውን እኮ ላስከፍለው ብትል የመሬቱን ምልህ የሚታሰብ አለ። ይታወቃል እኮ ላይ ነው። ኖ አይ አባባሌ ገብቷል አለ። ይታወቃል እኮ አሁን እኮ ካዳስተሮች አሉ አለት። እያንዳንዱ ገበሬ አረንጓዴ ደብተር ባለቤት ሆኗል አይደለ? መሬቱ ለምሳሌ ኤክስ ዋይ ዜድ የሚባል ገበሬ እኮ መሬቱ ስፋቱ ስንት እንደሆነ ይታወቃል። ልክ እንደ ከተማ መሬት በነገራችን ላይ ደረጃ 2 ደረጃ 3 ይባላል። የገበሬው መሬቱ እኮ ይታወቃል እኮ። የገበሬውም እንደዛ ነው እየታወቀ ነው። አንደኛ ደረጃ ከፋ ይባላል። ዛት አንደኛ ደረጃ ከፋይ ለምሳሌ 1,700 ብር ከሆነ ትልቅ ብዙ መሬት አለው ማለት ነው። ምክንያቱም ደጎጎ ማለት አንድ ዲፕሎማ መንግስት ሰራተኛ ግን የሚከፍለውን ግብር አስብ። በነገራችን ላይ ግብር እንዲከፍል ስታደርገው ፕሮዳክቲቪቲውም ይጨምራል። አሁን ምን መሰለህ ኢትዮጵያ ያላት ምንም እኮ አሁን እኛ ስለምንሸፋፍ ነው ምናምን ነው እንጂ 85% አርሶ አደር ነው አይደለ? ይህ 85% አርሶ አደር ኤክስክሉድን ነው። ገቢ ዝም ብሎ የይዞታ ግብር 2,000 ብር በአመት ይከፍላል ብለህ ግብር ይከፍላል እንዳትለው፣ ያችማ ይዞታ ነች። የይዞታ ማረጋገጫ እንድትሆንለት ነው። አርሶ አደር ነው ወይ? እኔ አንድ ቃል ልዋስ፣ አሁንም ያ በእውነት ነፍሴ ላለሁኝ ኢንጂነር ታደሰ ኃይለ ስላሴ ታውቃቸዋለህ፣ የበረታ ኮንስትራክሽን በውሃ ላይ በመሬት ላይ ብዙ አሰርተው ነው። ምንድን ነው ያሉት? 85% አርሶ አደር ሳይሆን እርሻ ላይ የሚውል ሰው ነው ያሉት። ምክንያቱም እርሻ ላይ ከኋላ 85% አፍሪካን መመገብ አለበት። ኢንዲድ ክረት መሬት አለ። ትላንትና ያነሳው ነገር አለ። መሬት ያስፈልጋል፣ ውሃ ያስፈልጋል፣ ፀሐይ ያስፈልጋል፣ የሰው ጉልበት ያስፈልጋል። ሌላ ምድር ነው የሚያስፈልገው። እነዚህ ግብአቶች መሟላት መቻል አለበት። ይሄ አልተሟላለት መሬቶቹ አሉ። መሬቱ አለ፣
ውሃው አለ፣ አፈሩ አለ፣ ፀሐዩም አለ። ኢትዮጵያ በጣም ለምነች። ነገር ግን እርሻ የታረሰ አይደለም። ዝም ብሎ በበሬ አሁንም እየቆፈርን ምናምን ያለ ነው። ስለዚህ ማሳ ውስጥ የሚውል ገበሬ ነው ያለው እንጂ 3% አርሶ አደር እንግዲህ አሜሪካ ስንት 3% አይሞሉም። በነገራችን ላይ 3ም ደው ተለምዶ ስለሆነ እንጂ 1.8% አካባቢ ግን ያው እንግዲህ ማስ ነው፣ ማስ ፕሮዳክሽን ነው። እና ምን ልልፈ ያው ሲባል ዘመናዊ ነው። ያ አይ አባባሌ ምንድነው፣ እኔ ቤዚካሊ ነገር ያነሳው ያንተ እኮ ነው መሰረታዊ ጉዳይ። ሳቦታጆች አሉ፣ አሻጥሮች አሉ፣ እንዳታውጣ ይሉታል። ያ እነዚህ ተብሏል። በነገራችን ላይ እንዳታውጣ ብቻም አይደለም እኮ በነገራችን ላይ አርሶ አደሩ በኢትዮጵያ ውስጥ መሬት የመንግስት ነው ታውቃለህ። ያው የመንግስትና የህዝብ ነው። ይህንን ነው ማመርት ማለት አችልም ኢትዮጵያ ውስጥ። ለምሳሌ እኔ መሬቱ አሁን ብዙ ጊዜ ጫት ይመረታል። አሁን ጎጃም ውስጥ እኔ በነበርኩበት ባህር ዳር ዙሪያ ዘንዘልማ ወደ ይነሳ ምናምን በቃ ዙሪያውም ብዙ ጫት ይመረታል። ጫት ማምረት በነገራ በመንግስትና በህዝብ መሬት ላይ ጫት እንዳታመርት ብሎ መንግስት መከልከል ይችላል ካልፈለግኩ ተደርጎም ያቃል። ከዚህ በንጉስ መሬቱ የማን ነው? ያንተ ነው፣ የመንግስትና የህዝብ ነው። እዛ መሬት ላይ መትከል አትችልም ከተባለ አትችልም። ያ ምን ድረስ ይሄዳል የሚለው እሱ አንድ ነገር ሆኖ ካሽክሮፕ ስለሆነ ገቢም ስለሚያስገኝ አንዱ የውጭ ምንዛሬ አካል ስለሆነ ትመርጣለህ። እሱ ትመርጣለህ፣ ወይ ትውልድህን ትመርጣለህ፣ ህዝብህን ትመርጣለህ፣ ወይ ገቢህን ትመርጣለህ፣ ወይ ገቢህን ትመርጣለህ። እና እንዳልከው እነኚህ ዋጋ ላይ አንዱ ትልቁ ችግር ዋጋ ላይ ነው። ሁለተኛ በነገራችን ላይ ትናንትም ካንተ ጋር እያወራን ነበር፣ በካርተር ሴንተር የካርተር ማዕከል ኢትዮጵያ ውስጥ በቆሎ በጣም እንዲመረት አድርጎ ነበር። ያውቁታል አንተን ጨምሮ በጣም 91 92 93 ላይ በጣም ከፍተኛ ኢንቨስትመንት ተደርጎ ማዳበሪያው ቀድማ አንተ እንዳልከው ምርት ዝም ብሎ ገበሬ ሲባል ጠዋት ተነስቶ ሞፈሩን ምናምን ይዞ በሬዎቹን ጠምዶ ሆበል እያለ ጅራፍ ሲያጮህ መዋል አይደለም። ቴክኒካሊቲ ያሉት ምርጥ ዘሩ አለ ሆይ፣ የአስተራረስ ዘዴው በግብርና ባለሙያዎች ሰፖርት ትደረጋለ ሆይ፣ ምርታማነት ዝም ብላ አንተ ግርግዳ ስትገፋ ብትውል አሁን በፊዚክስ ህግ እንደዛ ያ አሁን አንዳንዴ ጠብጠብ እያለ ነው ስራ ጋር ምን ይባላል። አሁን ስንዴ አመረትን ምናምን ይሄን ያህል ኩንታል አመረትን ሲባል ጥያቄዎች እኮ ይነሳሉ አይደለ? ፕሮዳክቲቪቲ ኢዝ ኦል አባውት አውትፑት፣ ግኝቱ የተገኘው በምርት ሲካፈል ኢንፑት ነው፣ ግብአቱ ነው። አሁን ግብአቱን ምርት ጨምር ያለሁኝ ይሄን ያህል ኩንታል ብለህ ግን ኢንፑቱ ላይ መሬት የታረሰው መሬት ጨምሮ ከሆነ የለም በሄክታር ለምሳሌ ትናንት 40 ታገኝ ከነበረ አሁን 80 እያገኘ ከሆነ ምን እየሆነ ነው ማለት ነው? ኢንፑቱ መሬቱ ተመሳሳይ ሆኖ ሌሎች የምርጥ ዘር ማዳበሪያ ወዘተረፈ የምንለው ጉልበት፣ ሌበር የምታፈሳት እዚያች ነዳጅ የምትቅመት እነዚህ ቴክኒካሊቲ ዲቴልስ አሉት። ትልቁ ነገር አሁን ያልነው አንድ ማዳበሪያ አንድ ኩንታል ስንዴ ለማምረት ገበሬው ስንት ብር ወጣ አወጣ እሱ መታወቅ መቻል አለበት። ከዛ ፕሮፊት ማርጅን ታስቀምጥለታል። ለነፍሱ አይደለም አርሶ አደር የሚሰራው እንጂ እኮ ምን አገባው መንግስት፣ ቲማቲም አምርቱ፣ ሽንኩርት አምርቱ። እንዲያውም ታስታውሳለህ ሽንኩርቱን አስነቅለው ስንዴ ያዘሯቸው ምናምን የሚል ጩኸት ነበረው። ይሄ ፖሊሲ ዳይሬክሽን ነው። አንዳንዴ ያ ፖሊሲ ዳይሬክሽኑ ምንድን ነው? ፉድ ሴኪሪቲ ነበር አይደል? በጣም አለም ላይ የምግብ ዋስትና የምግብ ዋስትና ነበር። ያው የምግብ ዋስትና ማለት ሌላ ነገር አይደለም። ማይን ታረጋለህ፣ ወርቅ ካለህ እሱን ወርቅህን አውጥተህ ይዘህ የሆነ ሀገር ላይ ስንዴ የሚሸጥ ትፈልጋለህ ነው። በምግብ ራስህን ችለሃል ማለት አስፋራ ዘ ማርኬት ይዘህ እኔ ለምሳሌ ፉድ ሴኪሪቲ ችግር ከብት ማደልብ ብሆን ከብት አደልባለሁ አይደለ? ወተት እንደዚህ ያለኝ ጥጆች ምናምን እነሱን እሸጥና ከየት እገዛለሁኝ? ጤፍም በቆሎ ምንን እገዛለሁኝ? የምግብ ዋስትናን አረጋግጫለሁ አይደል? ፉድ ሴኪሪቲ አለ፣ ወተቱ አለኝ፣ እዚህ ቅቤው አለኝ ምናምን። እሱ ፕሮሰስ የማድረግ የራሴ ሌላ ጉዳይ ሆኖ አሁን ግን እየተነሳ ያለው ምንድን ነው? ፉድ ሴኪሪቲ አይደለም ጉዳዩ። ትናንት ስንዴ ገቢ አለኝ ብለህ ነበር፣ ዘይት ገዛ ዩክሬን ማርኬት አለኝ ወይ ይሆናል ብለህ ነበር አይደል የምታስበው። እዛ ምን እየተፈጠረ መጣ? ችግር እየተፈጠረ ነው። ሶ አለም ምን እያሰበ ነው? ከፉድ ሴኪሪቲ ወደ ፉድ ሶቨርኒቲ ማለት ኢትዮጵያ 10 ሚሊዮን ኩንታል ስንዴ ነው ቁጥር አበዛ እንዳን ነው። ለምሳሌ ኢትዮጵያ 1 ቢሊዮን ዶላር ድረስ እንትን ታደርግ ነበር፣ ለስንዴ ብቻ ተዋጣ ነበር። ሶ ይሄንን 1 ቢሊዮን ዶላር የምታወጣውን እዚሁ ላይ መልሰህ አርሶ አደሩ መጥቀም መቻል አለብን። እና አስቀድሜ እንዳልኩ የካርተር ሴንተር በጣም በቆሎ ምዕራብ ጎጃም፣ ወለጋ ይሄ አንገር ጉትንን ይዘህ አክሰስ ተመረተ ኩንታል 9 ብር ገብቶ ነበር ታውቃለህ። ከዛ እንደምታቆደም በቆሎ ደግሞ 6 ወር አይቆይም ጥናታዊ እርግፍ ነው የሚለው። ስለዚህ ምን ማድረግ አለበት? ልምዳችንም በቆሎ ነው የመጠቀም። በቆሎ ካመረት ዘኔክስ ምን ማድረግ አለበት? በቆሎን
ፕሮሰስ የሚያደርግ ምን ያስፈልጋል? ማኑፋክቸሪንግ ያስፈልጋል። ሶ ኢትዮጵያ አሁን በስፋት ስንዴ እያመረተች ነው። ግን ከተማው ላይ ስትሰማ ምን ይሏል? ስንዴ ቸግሮ ዳቦ ማምረት አቁመናል ለሚል ተሰማለህ እኮ ደግሞ። ሸገር ዳቦ የቆመው ስንዴ ጥረት ጠፍቶ ነው ይሏል። ስንዴ ግን ተመርቷል። ሶ ምን ችግር አለ ማለት ነው? ቫልዩ ቼን ሰፕላይ ቼኑ ማደራጀት አለብህ። ገባ? እዛ ራሱ ገበሬው ተደራጅቶ መጋዘኖቹን ገንብታለት ለገበሬው ነው ገብቷል አይደል? ለምሳሌ ቆዳና ሌጦ ላይ እኮ የሲዲኤን ይሰራ ነበር። የቆዳ ማስቀመጫ አካዮችን በንጽህና እንዴት ማያዝ አለብህ የሚሉ ኤኒዌይስ የስ እንደም የመጣሰብ አለበት። ዌርሃውስ መገንባት መቻል አለበት መንግስት። እነዛ ዌርሃውሶችን ደግሞ ምን ታረጋቸዋል? እንደ ደርግ ኮታጥልበትም እንደ ድርግና አምስ አንተ ይሄን ያለ አመርተሃል ይታወቃል። የሚያመርተው ወነገራችን ላይ ምን ያለ ሄክታር አለ በሄክታር ፕሮዳክቲቪቲ ይታወቃል። ሶ አቶ ቶሎሳ በየነ የሚባል ሰው ምን ያህል ስንዴ እንዳስገባን እሱን እዛ ውስጥ አንገባም አታስገድደውም። ግን ዌርሃውሶች ትገነባለታለ፣ የህብረት ስራ ተቋማት ታቆቁማለ። እነሱ ከተሞች ካሉ የዱቄት ፋብሪካዎች ጋራ ሌላ ፋርዘ ፕሮሰስ ማድረግ አለብን። ስንዴውን ዱቄት ብቻ አርገን ተጠቅመን ገበያ ከዛ ፕሮዳክቲቭ ዲሚኒሽ ያደርጋል። ገበያ ካጣህ ምንድን ነው የሚሆነው? አንድ በእኛ በቢዝነስ በጣም ሲምፕል የሆነ ፎርሙላ አለ ቢዝነስ ላይ። ዘንድሮ ጎጃም ላይ በርበሬ ከቀነሰ ትረስት ሚ ቀጣይ ዓመት ይጨምራል። ለምን? ገበሬው በርበሬ ማምረት ፍላጎቱ ምን ይሆናል ማለት ነው? ይቀንሳል። ይህን ያህል ሄክታር አምርቻለሁ በቃ እንደ ዘንድሮማ እንዳይሱዙ ገዛለሁ ይሉኛል ዘመዶች። በርበሬ ዘጭላል። ቀጣይ ዓመት በርበሬ ይጠፋል፣ ይወደዳል። ለምን? የምርት ፍላጎት ይቀንሳላ። ሶ ይሄ ገበሬ ይሄ ባሌ ገበሬ የአርሲ ገበሬ በየቦታው ላይ በጋ ስንዴ የሚዘራው ሰው በሙሉ ምን ማድረግ አለብን? አሁንም ቀጣዩ ኔክስት ስቴፕ ማሰብ መቻል አለብን። እንዴት ነው ወደ ሰፕላይ ቼን የምናስገባው? ወደ አቅርቦት ሰንሰለት የምንዘረጋው? የሆነች ያቺ የተመረተችን ስንዴ ለቀጣይና ከዛ በኋላ ገበያ ላይ በተደራጀ መልኩ አርሶ አደሮች ያሉበት ልክ ለምሳሌ ኮኦፕሬቲቭ ባንክ ኦፍ ኦሮሚያ አለ አይደለ? የኦሮሚያ ህብረት ስራ ባንክ፣ እነዛ ባንኮች ገብተው ከአርሶ አደሩ ጋር ለጥራጥሬ ራሱ አርሶ አደሩ ገበያ ላይ እያለ በቁሙ ሰብሉን ብር ባንክ ታበድረዋል። አይ አንድ ስልት ነው የምነግረኝ፣ ከዛ አንድ ስልት ነው እንደ ቆመ በቁሙ ብር ታበድረዋል። ምን ያደርገዋል? ያን ስንዴ ነገ ይሸጠዋል። ቴክኒክ ነው የምሰራው፣ ብር ታበድረዋል ገብተዋል። ከዛ የሆነ ደግሞ የግብርና ባንክ ምናምን አብሮ መስራት አለባቸው። አብሮ መስራት መቻል ቆመ ኢንሹራንስ ትገባለታለህ። ደግሞ ስንዴውን ዋግ ቢመታውስ? ለምሳሌ አንተ ደከምክ፣ ትራክተር ይዘህ መከራ ይተህ ምናምን ውቤ እስቲ አስበው ምናምን። አሁን እኛ እዚህ እየሰራ ነው እንዲህ በቃ ካሜራ ይህን ያህል ደክመን ፌል ቢያደርግስ ኢንሹራንስ አያስፈልገን? ሶ ያ ገበሬ እንደዛ ደከመ ምን አለ? ምን ታደርግ? ኢንሹራንስ ታስገባዋለህ። ምንድን ነው ምታደርግ? ትግል አያስፈልግም። አለም በትግል አይደለም ያደገው በነገራችን ላይ ኢንሰንቲቭ የሆነ ካሮት ፓኒሽመንት አለ። በቁሙ ታበድረዋለህ፣ ማሽኖች ትገዛ ካላረገው ነው። እነዚህ አሉ አሰራሮች። ሌሎችንም ከዚህ በፊትም የውሃ ባንክ ቆቋ ምናምን ብለናል። ዝርዝር ነው የውሃ ባንክ ምንድን ነው ምናምን፣ እንዴት ነው ያሰብከው ምናምን የሚለውን እሱ ማውራት እንችላለን። እና ኢትዮጵያ ያላት ጉልበት ነው እንደምታየው፣ ጉልበት ነው ያለን። ትንሽ ሜንታል ሌበር የሚባለው አናሳ ነው። ክትትሉን እንደው ከዚሁ የጠቅላይ ሚኒስትሩ አንዱ ጥሩ ነገር ነው ያየ ዘንድ ታንሰው የእርሻውን ብቻ ጉዳይ ሳይሆን ለሰው በመር አካባቢ እየተደረገው እንግዲህ የመጽሐፍ ሽያጭ ነው 1.5 ቢሊዮን አካባቢ ያሉት እና እየተከታተሉት ስለሆነ ፕሮጀክቶቹ በአግባቡ እየተሰሩ ነው፣ ጠቅላይ ሚኒስትሩ ያሉባቸው ፕሮጀክቶች በአግባቡ እየሄዱ ነው። እንደዚህ አይነት ሰፋፊ ነገሮች መኖር የለባቸውም ወይ ማለት አሁን ተመልከት እንግዲህ እሳቸው የሚከታተሏቸው ነገሮች ትኩረት ስለሚደረግባቸው ጥያቄነትንም ስለሚያስከትል ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ሌሎቹን ማአት ፕሮጀክቶች ስኬታማ ናቸው። እዛ አካባቢስ እንደው ምን አይተሃል? እንግዲህ ምንድን ነው የአሳ ግማቱ ካናቱ አይደለም ባለ ዘ ፊሽ ስቲንግስ ፍሮም ዘ ሄድ ነው። አሳ አረኑ ከጅራቱ ይገማል። አሳ አባባል ነው ወይስ ጅራት አለው እንዴ? ጅራት ነገር አለው አይደል እንዴ? ጭራ ነው የሚባለው ጭራ። እሺ ኤኒዌይስ እና አንድ አባባ ዘ ፊሽ ስቲንግስ ፍሮም ዘ ሄድ ይላል። አሳ የሚገመው ካና ላይ ያደገ ልጅ እንደው ያሳይጥፈው እና ይህ ነው። ጥሩ ነው፣ ጥሩ ልምድ እያየን ነው። ተጀመረ። እኔ ቅድም ስገባ ያልኩ ለዛ ነው። አሁን እዚህ አቧራ ሲቦን አም ሶሪ አታችመንት አለ ብዬ ተነስቻለሁ እና ፒያሳ ጭዱን ላይ ቦን ነበረ ማለት ነው። እኔ ፒያሳ የነበሩ ቤቶች ኢትዮጵያ ውስጥ የትም የትም ገጠር ምትሄድ አታገኛቸው፣ እንደዛ የደከመ ምናምን። ከመድከሙ ጋር ግን አታችመንት አለ ብያለሁ እኔ እና
ያ ሁሉ አልቋን ስታ ፕሮጀክት አፈጻጸም አይገርምህ? ማታ እንደዛ ምናም ብሎ ቀለም ተቀብቶ ጧት ኦን ሆኖ ታየው። የሰው ትጋት ደግሞ አስተ እን የሰው ትጋ ሰው በነገራችን ላይ እንትን ነው ሰው ነው ገብቷል። በቃ እንደ ኢትዮጵያዊ ጠንካራ ያለን እንደ ኢትዮጵያዊም ሰነፍ የለም። ምንድነው ማተን የሚያደርገው ሊደርሺፕ ማተስ ከተተል አሁን ቆይ ተቆነ ለምሳሌ ፈረንጆች በጣም 24/7 እንዴት የሰራተኛን ፕሮዳክቲቪቲ እንጨምር ነው። ድሮ ለምሳሌ ባንክ ታስተውስ ከነበረ የሆነ ክፍል ውስጥ ነው አይደል የነበረው። ከዛ በሙሉ ስራ አስኪያጁ አብሮ ቁጭ ይላል። ይሄን ገብቷል ስራ አስኪያጁ አብሮ ቁጭ አሁን የትኛው ባንክ ስቴድ ስራ አስኪያጁ አብሮ ቁጭ ይላል። አንድ አንድ ጥያቄዎች ተነሱኩ አሁን አይተ ከሆነ ባክሎጋል ባክ አሁን ቁጭ ብሎ አንተ መስኮት ላይ ያለውን ነው አይደል ምታይ። በባለፈው አቶ አቢሳኑም ሲያቀርቡት ነበር አንተ ጠረጴዛ ላይ እዚህ ዊንዶ ላይ ተቀምጦ ከኋላ ያሉ ሰዎች አሉ ከኋላ ቁጭ ብለው የሆነ ነገር እየሰሩ ነው። እንዴት ይሁሉ ወረፋ ይኖራል እዛ ተቀምጦ ምናም ትላለህ አይደለ? እሱን አሁን ደግሞ እንደገና እየታሰበ ነው ወደ ኋላ እናሽጋቸው ወይ you know cuz you don't lemon so እንዴ ለምን እዚህ እነሱ ከኋላ ተቀምጠው እንዴት እዚህ ጉላላለው ትላለህ? ያ የሆነው ለምንድን ነው? ስራ አስኪያጁ ያለ ተቆነ ይመጣና እዚህ ወረፋ በስቶ ከሆነ ከዚህ ብድግ አርጎ እዛ ይወስዳልና ትተያያለ። ማኔጅመንት ባውኪንግ የሚባል ስብሰባ ላይ ናቸው የሚለው ነገር የሚባል ነገር ስብሰባ ላይ ናቸው የሚባል የለም የሚሰራውን የማይሰራው እነዚህ አስተዳደር አካባቢ ላይ ነው እነዚህ አይነት ነገሮች አሉት። እነዚህ አስተዳደር ተቋማት የሚባሉት እንደ ዩሻፕ ነው እንደ ምናምን ላይ ያ ገቢዎች ብትል ለምሳሌ ገቢዎች ታንኪዩ ያ ዩሻፕ ነው በቃ ከዚህ የሆነች ወረቀት እንደዛ አርገ ተሰጣለህ ይመራልሃል። ከዛ ቀጥሎ እሱ ምናምን ብሎ አንተ እዚህ ቁጭ ብለህ ትምህርቱ እዚህ ይመጣልሃል። ሲሳሳምሽን እኛ ሀገር ላይስ መታያ ገጸ በረከት ምናምን ስጠኛ አይልም ወይ ምናምን እሱን ራሱ የሚሰጠውም ሰው ማሰብ መቻል አለበት። ኢትዮጵያ የምታድግን ኒው ወርኪንግ ካልቸር ያስፈልገናል አዲስ የሥራ ባህል። ይሄዚ እየታየ ነው 24 ሰዓት እየታየ ነው። እኔ ያለሁበትን ቤት ታቃለህና እኔ ያቸው ለሊት ተነስቼ ሳይ በቃ ይደክማል ይታጥራል። ዛፎች ተከላሉ ከዛ ደግሞ ዛፎቹ እንዳይደርቁ ግልኮሶች አብረው ይጨመራሉ ከዛ ያንን ያለማል ይሄው በቃ ቅንጅቱን ይግርም ነው የሚለው በቃ ፋብሪክ የወርኪንግ እንትኑ ያለው ህብረት ባለስልጣንና ምትለው ራሱ ክብርት ከንቲባውን ጨምሮ ዱብ ይላሉ። ይሆነ ታያለ በቃ ወከባለ ተቆጥሮ ነው የተሰጣቸው። አየህ ተሰጥቷል። ከዚህ ኮሪደር ከፒያሳ እስከ ትምህርት ሚኒስቴር ድረስ ያለው ለአንተ ተብሎ ተሰጥቷል። ሪፖርት አርጋለ የገጠመኝ ነው ወሰን ማስከበር ላይ የገጠመኝ ይሄ በጀት ችግር ገጥሞኛል እቺ እንደ ምን ይሆነ ነው ዓለምን ያሳደገው ይሄ ነው እንዴ? አንዳንዴ አንድ ወዳጅ ምና ላይ በሰለጠነው አውሮፓ ሄደ መጻዳጃ ቤት የምትቆይበትም ሰዓትም የተወሰነ ነው። እኛ ሀገር ላይ ግን አንተ እግዚአብሔርን ካልፈራ 46 ገጽ ያለውን ሪፖርተር ጋዜጣ ይዘህ ሄድኩ መጻዳጃ ቤት ቁጭ ብለህ መዋል ትችላለህ። ማን ይጠይቃል? ሌላ ቦታ ኮንስ ስራው በራሱ አፍንጫን ይደፋል። ምንድነው ባክ ብሬኪንግ ነው እንደዚህ ብለህ ቁጭ ብለህ እንዴ ውብሸት ማለታችንም ጻፍ ፋብሪካ ላይ ቁጭ ብለህ ይህ ነው ፈጣን ነው ፕሮሰሱ። እና የጠቅላይ ሚኒስትሩ ባህል እሳቸው ያሉበት ብቻ መፈጸሙ ጥሩ ነው ግን ምንም እያረገ መሄድ መቻል አለበት። ስፒል ኦቨር ኢፌክት ያስፈልጋል። እኔ ለዛ ነው የዶክተር አብርሃም በላይ ወደ መስኑና ቆላማ ሚኒስተር ሲመጣ እኔ አፈጻጸማቸው በጣም ቁሜ ማለት እኔ በህይወቴ ነው የምልህ እኔ ቁጭ ብዬ ምትም የኔ ስፔሻላይዜሽን ጎጃም ነው እና ጎጃምን እንዲሁ በቃ ማላቀው መንደር የለም። በጣም ብዙ ገንዘቤን ምናምን ማገኛትን ኤክስቴንሽንም ዲስታንስም ምንም ሰርቼ መጓዝ ደስ ይለኛል። እና እንዴት ጎጃምን ያህል ሀገር እንግዲህ ገብቷል ሰው በሚያውቀው ነው በነገራችን ላይ በሚያውቀው ነው እንዴት ይህንን ጎጃምን ያህል ትልቅ ሀገር ሶስቴ እንዴት እንዲያምርት ማድረግ አይቻልም? ክረምት በቂ ዝናብ ነው የሚዘንብ እንደምታውቀው በቂ። ወለጋ፣ ጎጃም፣ ባሌ ወደ ጅማ የደቡብ ምራቡ በሙሉ ከፍተኛ በቂ ዝናብ ያገኛል። በጋ ዝናብ የለንም እኛ ሰው ለምንድን ነው ዝናብ በየቤቱ ሰው የማያጠራቅመው? ዝናብ ጉድጓድ ቆፍሩ። ከዛ ያንን ጉድጓድ ቆፍረህ ውሃ ይለካል። በዛ ውሃ መሰረት ድንች ነው የማመርተው ካልክ ድንች ምን ያህል ውሃ ኮንሲውም እንደሚደረግ ይታወቃል። ድንች ለምሳሌ 100 ኩንታል ድንች ያመርታሉ ውሃ ይታወቃል። የሳይንስ አለው አንድ ድንች ምን ያህል ውሃ ባንክ አበድራለ የውሃ ባንክ አለኝ። ስለዚህ ውሃ ምንድን ነው ይሄ ባንክ ነው ያን ውሃ። ስለዚህ አንተ ብዙ ለመበደር ምን ታደርጋለህ ማለት ነው ብዙ ውሃ ትይዛለህ። እኛ አሁን ሩጠን አባይ ነው ትዝ የሚለን ሩጠን ተከዜ ነው እዚህ ያለውን ውሃ እንዛለን። ከዛስ በየግል ከመያዝ ባለፈ ደግሞ ወንዞችን ደግሞ ለአካባቢው አደራጅቼ በህብረት ስራ ሰጣለሁ እሱን ታጠራቅማለህ።
ፋይናንስ አረጋለሁ። ቀላል መስኖት ሰራለ፣ መካከለኛ ግድብ ሰራለ፣ ከፍተኛ ግድቦችን ፋይናንስ እናረጋለን። እሱን ሰርተን መብላት መቻል አለብንና ወደ ሌላ ውስጥ ገባን። የጠቅላይ ሚኒስትሩ የፕሮጀክት አፈጻጸም ምታዩ ነው። አሁን ይሄ አዲስ አበባ ከንቲባዋ ቀላል ሰው አይደለችም። አይ ቲንክ መመስገን መቻል አለባት። እውነቴን ነው ማለት ሰው ይመጣል ይሄዳል፣ ምንም ጥርጥር የለውም። ስልጣን እንደሆነ መሰላል ነው። ውቤ እየረገጥክ ትወጣለህ፣ እየጨበጥክ ትወርዳለህ። እንደዛ አይደለ መሰላል ወጥቶ ተንጠልጥሎ ይቀር የለ። አንዳንዶቹ እንትኑን ርብራቡን ነቅለው የተከሰከሱ ሰዎች አሉ። እነ ጋዳፊ የዛ ምሳሌ ናቸው። ሰው መሰላሉን ሁልጊዜ እግርህን ቼክ ማድረግ መቻል አለብህ። አለ መሰላል ስትወጣ ውቤ እንዲሁ የማይረባ አዳሪ ቆሻሻ ነክተ ከሆነ ሁልጊዜ የፊት የፊቱን እየጨበጥክ ነው አለ። ይህንን ትንጠራራለህ። የረገጥከው ምን ታረጋለህ? ወደ ላይ ትሄዳለህ። የጨበጥከውን እየረገጥክ አይደለም የምትሄደው? እንደዚህ ብለህ መሰላል ስትወጣ። ስትመለስስ እግርህ ቆሻሻ ነገር ነክቶ ከሆነ እየረገጥክ ሄድከውን ስትመለስ ምን እየሆንክ ነው የምትመጣው? ሶና እኔ ትልቅ ማሳያ ከንቲባዋ፣ ሌሎችም እኔ ከንቲባዋ ያው በነገራችን ላይ ከንቲባ ስንል አዳነችን ሀር ፎሎወርስ ማለታችን ሰቡርኔት ማለታችን፣ ጠቅላይ ሚኒስትሩ ስንል ጠቅላይ ሚኒስትሩ ብቻውን ማለታችን አይደለም። እንዲህ ሰቡርኔት ማለታችን እና ሊመሰገኑ ይገባል። እኔ ይገርመኛል፣ አበባዎች እዚህ ይተከላሉ፣ ምን ይላሉ፣ ከዛ እየተፈጠሩን የወጣቶች የስራ እድል ለምን ምናምን ይላል። ይህን ወጣቱን የሚፈልገዋል፣ ድንጋይ እንዲወረውርለትም ይፈልጋል። ይኸው ከድንጋይ ውርወራ ፕሮዳክሽን ወጣበታ ደግሞ ልምድ እያገኙ ነው ወጣቶቹ። እዚህ የሚሰራው ወጣት ትንሽዬ ብትሆን ሲድ ፈንድ እያገኘ ነው። ፕሮጀክቶች ባሉ ቁጥር አሁንም ማሰብ መቻል አለብን። ይሄ ወጣት ነገ ገንዘብ ዛሬ ከፈልነው አይደል፣ ነገ ወዴት ነው የሚሄዱት የሚል በቀጣይነት ኦፍኮርስ፣ በራሳቸውም በግል የሚወጡ ሰዎች ይኖራሉ፣ ግን በቀጣይነት ማሰብ መቻል አለብን። አዲስ የስራ ባህል እየተፈጠረ ነው። የጠቅላይ ሚኒስትሩ የፕሮጀክት አፈጻጸም እኔ ሶፉ መርን አላውቀውም፣ አክቹዋሊ ባዩ ደስ ይለኛል። አሁን ደግሞ ወደ በዘመናዊ መልኩ ምን ተሰራ እናየዋለን ብዬም ተስፋ አረጋለሁ። ፕሮጀክቶች ላይ ወጣቶች መዋላቸው ምናልባት እኔ ከዚህ ከህልውና ዘመቻው በኋላ በጣም ብዙ ትምህርቶች ወድሞ ምናምን ስለነበረ ዩኤን ባዘጋጀው አንድ መድረክ ላይ ስንወያይ አሁን ሪኮንስትራክሽን መጀመሩ ስለማይቀር ለበጣም ለበርካታ ወጣቶች የስራ እድል ይፈጥራል ብለው አንዳንድ ሀገራት ተሞክሮችን እያነሱልን ነበር። በጦርነት ውስጥ ያለፉ ምልህ ከባድ ነው። ሊቢያን ጨምሮ ምንን ጨምረው እነሱ ቀጠሉበት እንጂ ሪኮንስትራክሽን ላይ ስትሄድ በጣም በርካታ የሰው ኃይል እንደውም የስራ እድልም ፈጥሯል ያን ለማድረግ የሚል ምኞቶች ነበሩ። ነገር ግን ያው ደግሞ ግጭቶቹ ቀጠሉና ሌላ አደጋ ተፈጠረ። ግን ዞሮ ዞሮ ወጣቱን የምናውልበት ቦታ መሆኑ በጣም ጥሩ ነው። ማክሰኞ እንግዲህ ስንገናኝ በዳጉ ላይ ቅድም በሄደር ያዝናቸው ነገሮች ፎሎ አፕ አድርገን ይዘንላቸው ለመምጣት እንሞክራለን። ክቡራትና ክቡራን እንግዲህ ዛሬው ቆይታችን ይሄን ይመስላል። አበበች ከሳይ ጋዜጠኝት ስላልነበረች እኔ ቦታዋን ተክቼላት ይሄንንና ይሄን የመሳሰሉ ጉዳዮችን ስናቀርብላችሁ ቆይተናል። ተባረኩ። መልካም ቀን ብቻ አይደለም አንተ እንደምትለው ብዙ ጊዜ እንደያላችሁበት የሀገር የሰዓት ሁኔታ መልካም ጊዜ ይሁንላችሁ። ቸርቀን ቴንክ ዩ አመሰግናለሁ።